ሰላም ጤና ስጥልን በመላው ዓለም የምትገኙ ውድ አምዳፍታዊ ሰዎች እንደምናላችሁ እንሆ አንድ ሀፍት አለታያችን ተጀምረዋል በቅድሚያ በዛሬው አንድ ሀፍት አለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ የመጀመሪያውና ዋናው አጀንዳችን ከሰሞኑ የፌደራል መንግስቱና የትግራይ ጊዜ አስተዳደር አራት ኪሎ ላይ ተገናኝተው ውይይት ካደረጉ ማግስት በራያ አላማጣ በኩል የትግራይ ኃይሎች ጥቃት መክፈታቸውን የአላማጣ ከተማ ጊዜያዊ ከንቲባ አቶ ሃይሉ አበራ አረጋግጠዋል እንግዲህ አላማጣ አካባቢ ላይ ባለፈው የካቲት ስድስት ና ሰባት በተጀመረው የተኩስ ልውውጥ በተለይም የትግራይ ኃይሎች ወደ አካባቢው በከባድ መሳሪያ የታገዘ ተኩስ ከፍተው አካባቢው ላይ ካሉት የአማር ኃይሎች ጋር ውጊያ ማድረጋቸው በሁለቱ ቀናት መረጃዎች ወጥተዋል እንግዲህ ይህ ጉዳይ በጣም መነጋገሪያና ያልተጠበቀ ነገር ሆኗል በተለይም ውጊያው የተቀሰቀሰበት አጋጣሚ ነጌታቸው ረዳ ጠቅላይ ሚኒስትር አብይ አህመድ አዲስ አበባ ላይ ተገናኝተው ከተመካከሩ ማግስት ይሄ ክስተት ማጋጠሙ ብዙዎችን እያነጋገረና እያወዛገበ ነው እንግዲህ ከዚህ ጋር በተገናኘ ህዋት ከጠቅላይ ሚኒስትር አብይ አህመድ ጋር አዲስ አበባ ውስጥ ከመከረ በኋላ ሺህ ጦር እንዳለው እና ይህንን ጦሩንም እንደማይበትልና ትጥቅ እንደማያስፈታ በአደባባይ በመግለጫ መናገሩ የሚታወስ ነው እንግዲህ ይህንን ጉዳይ በአደባባይ ካሳወቀ በኋላ ነው እንግዲህ በራያ አላማጣ በኩል ኃይሎችን ልኮ ጥቃት መፈቱ የታወቀው እንግዲህ ይህንን ውይይት እስከምናደርግበት ሰዓት ድረስ በአካባቢው ላይ ምንም እንኳን ውጊያው ለጊዜው የቆመ ቢሆንም ውጥረቶች እንዳሉ ከአካባቢው ያሰባሰብ መረጃዎች ያመለክታሉ ይህን ጉዳይ በስፋት የምንሄድበት ይሆናል ሁለተኛ ጉዳያችን ከራያ እንደም ወልቃይት ጋር በተገናኘ እንግዲህ የፌዴራል መንግስቱ ህዝብ ውሳኔ ለማድረግ መወሰኑ የሚታወስ ነው ከዚህ ጋር በተገናኘ እንግዲህ ወልቃይትን የሚመሩት ኮኔል ደመቀ ዘውዱ በአንድ ሚዲያ ላይ ያደረጉት የተባለው ንግግር አሁንም መነጋገሪያ ሆኖ ቀጥሏል ከሰሞኑም አንድ የተቆረጠ ድምፅ ወጥቷል ይሄ ድምፅ እንግዲህ እኛ ወልቃይትን እያስተዳደር ነው የምንጠብቀው እውቅና ብቻ ነው የሚል ንግግር አድርገዋል ኮሎኔሉ ምንም እንኳል ኮሎኔሉ ይህን የሚበሉ እንጂ ፌደራል መንግስቱ አካባቢውን በክልልነት ወይም ደግሞ በህዝብ ውሳኔ ልባት ለመስጠት ውሳኔ እንዳሳለፈ ነው እንግዲህ መረጃዎች እየወጡ ያሉት ከዚህ ጋር በተገናኘ በተለይ ኮሎኔሉ ሰጡት ከተባለው አስተያየት ጋር እንግዲህ በአንድ በኩል የኮሎኔሉን ስም ከአማራ በመነጠር ወይም ደግሞ ስም በማጥላላት ለመጥለፍ የተደረገ ሙከራ ነው የሚሉ ብዙ ዝግቦች እየተሰሙ ነው እሱንም የምንሄድበት ይሆናል ሶስተኛ ጉዳያችን እንግዲህ ኢትዮጵያና ሶማሌላንድ በር ስምነት መፈራረማቸው የሚታወስ ነው የባህርበር ስምነቱ እንግዲህ ወደ ሁለት ወር ገደማ እየተጠጋው ነው ይሁን እንጂ እስካሁን ድረስ ይሄ ነው የሚባል የአፈፃፀም ወይም ዝርዝር ስምምነት ላይ አልተደረሰም ይህ ባለበት ሁኔታ የሶማሌላንድ ምክር ቤት ስምምነቱን ውድቅ ማድረጉ ተሰምቷል እንግዲህ ይሄ ዜና የተሰማው አናዶሎ ከተሰኘ የዜና ምንጭ ነው ምናልባትም ይህ መረጃ መሰማቱን ተከትሎ እንግዲህ በሶማሌላንድ በኩል ምንም አይነት መረጃዎች አልወጡም ዝምን የተባለው ኢትዮጵያ በኩልም እንደዚሁ ዝምን የተባለው ነገር ግን ይህ ጉዳይ እንግዲህ ከዚሁ ከስምነቱ ጋር በተገናኘ ሰጥ አገባዎች ተፈጥረዋል በተለይም በኢትዮጵያ በሶማሊያ በኩል ይህ ጉዳይ የአፍሪካ ህብረት የሰሞኑ አጀንዳ ይሆናልም ተብሎ ይጠበቃል ከዚህ ጋር በተገናኘ እንግዲህ የሶማሊያው ፕሬዚደንት ሀሰን ሼክ መሐመድ ዛሬ አዲስ አበባ ይገባሉ እንግዲህ ቢላ ሶማሌ በገጹ ላይ ያወጣው መረጃ እንደሚያመላክተው አሰሸኪ ለአፍሪካ ህብረት የመሪዎች ስብሰባ አዲስ አበባ የሚገቡበት ዋናው ጉዳይ ቢሆንም መልእክት ያስተላልፋሉ ተብሏል የሚያስተላልፉት መልእክትም በዋናነት የኢትዮጵያና የሶማሌ ላንድን የባህር በር ስምምነት ወይም የጦር ሰፈር ስምምነት የሶማሊያን የግዛት አንድነት ወደሞ ለዓላይነት የሚከፋ መሆኑን በአፍሪካ ህብረት ላይ ንግግር አድርገው እንግዲህ ያወግዛሉ ብሎ ገና አስቀድሞ ቪላ ሶማሊያ ያወጣው መረጃ ያመላክታል እንግዲህ ይህንን እንግዲህ የሶማሊላንድ ምክር ቤት ውድቅ ማድረጉን ና እንግዲህ የሶማሊያ ፕሬዚደንት ከኢትዮጵያ ጋር ሰጥ አገባ ውስጥ ከገቡ በኋላ በተለይም ኢትዮጵያ ላይ ዛቻዎችን ጭምር ከሰነዘሩ በኋላ ወደ ኢትዮጵያ መምጣታቸው አፍሪካ ህብለት ላይ የሚያሰሙትን ንግግር ቀድመው በጽፈት ቤታቸው በኩል አውጥተዋል ይህንን ጉዳይ ይዘን የምነጋገርበት ይሆናል እነዚህን ጉዳዮች ለዛሬው አንድ አለታዊ አጀንዳ መርጠናል አብራችሁ እንድትቆዩ ከባልደረቦች ጋር ጋብዛለው በቅድሚ አንድ መረጃ ላደርሳችሁ ከዚሁ ከአፍሪካ ህብረት የመሪዎች ጉባኤ ጋር በተገናኘ እንግዲህ መገቅዳሜና እሁድ ይካሄዳል የመሪዎች ጉባኤ እዚህ አዲስ አበባ ውስጥ በአፍሪካ ህብረት ዋና መስሪያ ቤት ከዚሁ ጋር በተገናኘ ኢትዮጵያና ኤርትራ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት አባል ለመሆን ውድድር ውስጥ ገብቶ የነበረ ቢሆንም ራሳቸውን ሁለቱም በተመሳሳይ ጊዜ አግልለዋል ምንም እንኳን ሁለቱ ሀገራት ራሳቸውን ማግለላቸውን አፍሪካ ህብረት ቢያሳውቅም በምን ምክንያት ራሳቸውን እንዳገለሉ የታወቀ ነገር የለም በአንጻሩ የቀድሞ የፒሲንሲቲ ካውንስል መሪ የነበረችው ታንዛኒያ ድጋሚ ተመርጣለች ነግብፅ እንዲሁም ሌሎች አስር ሀገራት የምክር ቤቱ አባል ሀገር ሆነዋል ይህን ጉዳይ እንግዲህ የሰማ ነው ከአፍሪካ ህብረት ከሰሞኑ የውጭ ጉዳይ ሚኒስቴሮች እና የስራ አስፈፃሚ ኮሚቴዎች ስብሰባ መካሄድ በኋላ ነው ውድ ሰቦቻችን አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቅድሚያው አጀንዳችን እናልፋለን አማንና ደረጃ እንኳን ሰና መጣችሁ መልካም እንግዲህ እዚህ ሲዶ ስንገናኝ በተለይ ባለፉት ሁለት ቀናት አዲስ ነገር ሰምተናል ይሄውም ባልተጠበቀ ሁኔታ የትግራይ ኃይሎች በራይ ያላመጠ በኩል ትንኮሳ ፈጽመዋል የሚል መረጃ ወጥቷል ይሄን መረጃ እንግዲህ የራይ ያላመጣ ከንቲባ አቶ ኃይሉ አበራ አረጋግጠዋል እንግዲህ ትንኮሳው ተፈጽሟል በከባድ መሳሪያ የተደገፈ የተኩሱ ልውውጥም ተካሂደዋል በተኩሱ ልውውጡ ሁለት ቀን እንግዲህ የካቲስ ስድስት እና ሰባት ነው የተካሄደው ዛሬ ላይ የተኩስ ልውውጥ የለም ነገር ግን ጨርጨር ላይ የህዋት ኃይሎች እንደሰፈሩ ከዛ ደግሞ በአማራ ኃይሎች በኩል በአካባቢ ላይ የሚገኙት ማለት ነው ራሳቸውን ሞብላይዝድ እያደረጉ እንደሆነ ለመከላከል የወጡ መረጃዎች ያገኘናቸው መረጃዎች ያመላክታሉ አማን ድሉልስጥና ለአንተ እንግዲህ ከዚህ በፊትም ይሄን ነገር አልፎ አልፎ ስንሄድበት ነበር ነገር ግን አሁን ገፍ ወጥቷል ጠቅላይ ሚኒስትር አብይ አህመድ የትግራይ ክልል ጊዜ አስተዳደር ሰዎችን አራት ኪሎ ጠርተው ካነጋገሩ በኋላ ነው እንግዲህ ወደ መቀሌ ተመልሰው ያልተጠበቀ መግለጫ ሰጡ እንግዲህ ትጥቅም አልፈታም እንደውም የፌዴራል መንግስቱ ስንቅ ያቅርብልን ሁለት7ሺ ጦራለን የሚል መግለጫ ሰጡ እናቶ ጌታቸው የትግራይ ሉዓላዊነት የሚከበር የሚል ነገርም በስፋት አነሱ አንዳንዶቹ ተደጋጋሚ ናቸው በዛ ማግስት ደግሞ በራያ ያለማ በኩል ትንኮሳ ተፈጽሟል እና እንዴት ተመለከትከው ምን ይነግረናል ይሄ ትንኮሳ መልካም አመሰግናለ መርሻ ምናልባት ባለፈ ን ሰኞ የተሰራ ነው ፕሮግራም ላይ ያን እንዳጋጣሚ ሆኖ የትግራይ ጊዜዊ አስተዳደር የሆኑት አቶ ጌታቸው ረዳ እንደዚሁም ደግሞ የውሃ ትልቀ አቶ ዶክተር ሆን። እንደዚሁም ጀነራል ጻድቃን እዚህ ነበሩ በምን ጉዳይ ነው የምወያዩት ምንድን ነው የምነጋገሩት ምናም ብለን እንዳውዙ ባነሳው ነገር ያው በመንግስት በኩል የተገለጸ ነገር ነበረ የስራ ግምገማ የምል ነገር ነበር በመንግስት በፌዴራሉ መንግስት በኩል የተነገረው ይሁንና ግን በዚህም ይሁን በዛ ከፕሪቶሪያል ስምነቱ ጋር ተያይዞ እና ሁለቱ መካከል ያለው እስካሁን ግልጽ ያልወጣ የቃል መተጣጠፍ እንደዚሁም ደግሞ የፈረሙትን ያለመፈጸም ነገሮች ተነስቶ አንዱ የውይይት አጀንዳ እንደሚሆን ገምተን አንዳንድ ነገሮችን አንስተን ነበር በተለይ ደግሞ እነዚህ የራያና የወልቃይድ ጉዳይ ምንድን ነው የሚሆነው እንደዚሁም ብዙ ጊዜ ትችት ስነሳ ነበረው በአንድ ወር ውስጥ ስልኩን ይፈታል የተባለው ሀይል እስካሁን ድረስ ተጥቁና ለመፍታት ጉዳይ ወደት ያመራል የሚል ነገር ትንሽ ነገሩ የተካረ መሆኑን ስለሱ ጉዳይ በዝርዝር ሊያወሩ እንደሚችሉ ገምተ የሆነ ነገር ተናግረ ነበር አሆነ ነገር ሆኖ እነሱ ያው በጋራ ሆኖ አደለም መግለጫ የሰጡት ሁሉም በትግራይ በኩል ያሉት ወደ ትግራይ ከተመለሱ በኋላ እንግዲህ ትንሽ የጸመን መጀመሪያ ሊሆን የሚችል ነገር እና ከፌዴራል መንግስቱ ጋራ ያላቸውን ስምምነት ያበቃለት ነገር አመላካች መሆን የሚችል ነገሮች ንግግር ነው ያነሱት እንግዲህ ብዙ ጊዜ እዚህ ሀገር ውስጥ በተለይ አማራ ክልል ላይ ስሁን ድረስ ደማፋሳሹ ነው ነገር ቲፒል ፋይል ትጥቅ ባልፈታበት ሁኔታ አማራ ፍታ ማለት ለአደጋ ማጋለጥ ምን ነገር ነበር ስነሳ ነበረው በልዩ ሀይል ጋር ተያይዞ ያኔ በፌዴራል መንግስቱ አንዳንድ አመራሮች ይሰጥ ነበረው መልስ የለም የትግራይ ጉዳይ ትጥቃቸውን ፈቷል ከባባድ መሳሪያ ፈቷል ትናንሽ መሳሪያዎችን ደግሞ ሁሉም ቦታ ስላለ ሱ ሰበሰብ ከትግራይ የሚሰበሰባል የሚል አንዳንድ መልሶች ነበር ሰጡ ነበሩ ነገር ግን አቶ ጌታቸው አሁን የፈለጉት ነጥብ ላይ የደረሱ ይመስላሉ መናገር ያለባቸው ሰዓት ላይ ያሉበት ይመስለኛል እና ነገሮችን በግልጽ ነው አውዶ የተናገሩት እንግዲህ የታጠቀ ሰራውት አለን እሱም በኋላ እንመጣበታለን እነ ይህን ቁጥር አለ ወይስ ለምንድን ነው ይህን ቁጥር በዚህ ደረጃ መግለጽ የፈለጉት የሚለውን ነገርም እናነሳለን በኋላ ግን ብለዋል ለ መቶ ሰባ ሺህ ሰራውት አለን በስምምነቱም ተግባራዊ ያለስምነቱ ተጥሷል የሚል ነገር ነው ያነሱ ለዚህም ሁሌት ነገሮችን ነው እንደ ነጥብ ያነሱት አንደኛ የህዋት ህጋዊ ሰውነት ይመለስለት በስምምነታችን መሰረት ህዋት ህጋዊ ሰውነት አግኝቶ ይንቀሳቀሳል እንደ ፓርቲ የሚል ነገር ነው ያነሱት ሁለተኛ ደረጃ ላይ መከራከሪያ አድርጎ አነሱ ምንድን ነው የአማራ ኃይሎችና የኤርትራ ሀይሎች ከትግራይ ግዛት ውስጥ አልወጣ የሚል ነገር ነው እንግዲህ ውጭስ ወልቃይትና ራያ ስጡን እንደዚሁም ደግሞ ፈርሜን ያስረከምናቸውን ከዚህ በፊት በስምምነት የፈረምነውን ቦታ ኤርትራኖች የያዙትን ቦታ እሱንም አስለቅቁልን አይን ነገር ነው በዚህ ምክንያት እኛም ከኛ የሚጠበቀ 27 ሺህ ሰራውታለን እነሱም ትጥቃቸውን አልፈቱም ዳግም እንዳወር ጦርነት ልንገባ የምንችልበት አጋጣሚዎች አሉ ስምምነቱ ነፃ ያደረገናል ብለን ጠብቀ ነበር ነፃ አላደረገንም የሚል አይነከረም መከራከሪያ ነው እንግዲህ ያነሱትና በፌዴራል መንግስቱን በኩል ስለ ጦርነቱ ችግር እንደሌለ አሁንም ከፈለጉ የሚያዋጣቸው ከሆነ መሞከር እንደሚችሉ አንዳንድ ሚዲያዎች ሲናገሩ ሰምተናል ይህንን እድል እንደተሰጣቸው ካልተዋጋን ካላችሁእና ከዚህ በኋላ በውጊያ ማስመለስ ወይ ደግሞ ማሳካት የምትፈልጉ ነገር ካለ ለትግራይ እናቶች የማታዝኑ ከሆነ መሞከር ይቻላል የሚል ነገር ነው የተሰጣቸው በልስ በዚህ መሆኑ በዛ አንድ የምንረዳው ከአቶ ጌታቸው መግለጫ ከፌደራል መንግስቱ ጋር ፓርቲኩላ ከዶክተር አብይ ጋር ያደረገው ውይይት ላይ ሳይስማሙ መሄዳቸው ነው እግዲህ የምንረዳው ነገር ማለት ነው መጡና እንግዲህ ከዚህ ጋር ተያዘ ራያ ላይ ወረራ ፈጸመው ለምንድን ነው ራያ ላይ ራያን መውረር ፈለጉበት እንደው የተለያየ ሰዎች የተለያየ ነገር ነው የሚያነሱት እስኪ አንድ ሎ የሶስት ነጥቦችን ለአንሳና ከዛ እሱ ላይ መከራከርም ካለብን እንከራከራለን የመጀመሪያው ነገር ከዚህ ጀርባ ከዚህ ወረራ ጀርባ ምንድን ነው ፍላጎቱ እውነት ቲፒልፍ በቃ ይሄ ወሳኝ ሰዓት ነው እና ራያን መያዝ አለብኝ አሁን እጄ በአማራ ሀይል ተይዞብኛል ያለውን ማስመለስ ፈልገው ነው ወይ እንደዚሁም ደግሞ ለምንስ በወልቃይ በኩል አላደረገም ይህን ነገር የሚል ነገር አለ አንዳንድ ሰዎች ግን ብልጽግና ራሱ ለውሃት ራያን ለመስጠት ፍላጎት አለው አሁን ባለበት ሁኔታ ላይ ብልጽግና የዶካል ተከላከለ ውጭ ሚኒዛት የፌዴራል መንግስቱ መከላከያ ሰራዊት ዶካል ተከላከለ የአማራ ሰራዊት በጦርነት ውስጥ ከመከላጋጋጤር ውስጥ ስላለ የአማራ ሀይል ማንም የምከላከል ሰው ስለሌለ በዚህ አጋጣሚ የሆና ራያ ንትይዛላችሁ ወልቃይ ደግሞ በተያያዘው አቅጣጫ ይቀጥላል የሚል ነገር ተስማምቶ ነው ብሎ የሚናገሩ ሰዎች አሉ እንግዲህ ሌላ ከዚህ ጋር አያይዞ ምንድን ነው የሚያነሱ ለምንድን ነው ፌዴራል መንግስቱ ይህን ይወሰነው ብሎ ሲያነሱ ሶስት ነጥቦችን ነው የሚያነሱት አንደኛው አማራ ፎርስ እና የቀረ አማራ ሀይሎች እና በትግራይ ሀይሎች መካከል ጦርነት ከተፈጠረ ፌዴራል መንግስት ፋታ ያገኛል መከላከያ ያቆመ ወይም አይቲቪታ ኖራል ከዛ በዛን ሰዓት የአማራ ክልል ውስጥ አሁን ለፌዴራል መንግስቱ አስቸጋሪ የሆኑ ያለው ነገር ፋታ ይሰጠዋል ለዛ ብሎ ነው ፌዴራል መንግስት ግሪን ላይ የተሰጥቷቸው ነው ይህም ቦታ እንዲይዙ የተፈለገው ምን ነገር ሀሳብም ያነጽዋለሁ እዚህ ጋር አንድ መረጃ ለአክልል ሀማን አብረን ትመለከተው እንግዲህ የራ ከንቲ አበራ ጥቃቱ ከተፈጸመ በኋላ እንግዲህ መረጃ ውጥተዋል ያወጡት መረጃ ላይ ምንድን ያሉት ጥቃቱ የተሰነዘረው ትንኮሳው እንግዲህ ቃል በቃል ያሉት የፌራል መንግስት ጸጥታ ኃይሎችን አልፎ መጥቶ ነው የሚል ነገር መረጃ ውጥተዋል እንግዲህ አልፎ መጥቶ ነው ብቻ አይደለም ሸውዶ አልፎ ነው የመጣው የሚል ነገር ተነግረዋል አብርህም ከተመለከት የፌደራል ፀጥ ኃይሎች አሉ የሚያነሱ ሰዎች ይሄ ነው አንድ ማጠናከሪያ የሚያደረጉት ፌዴራል መንግስት ሆን ብሎ ዝም ብሎ አይቷቸዋል ወይ ደግሞ ሸውዶ ወይ ደግሞ በችለተኝነት አይቷቸዋል ብሎ ነው የሚከራከሩ ምን ይጠቅማል ለፌዴራል መንግስት ተብሎ ሲጠየቁ ደግሞ አማራ አማራ ኃይል የግዴይን ጉዳይ ለመከላከል ስለሚሄድ ከዛ ከፌዴራል መንግስቱ ጋር የሚደረገው ጦርነት ይረግባል ፌዴራል መንግስቱ ፏታ ማገኘት ድል ያገኘዋል ለዛ ነው ይህን ነገር የሚፈቀደው ብሎ መከራከሪያ ነው የሚያነሱት ሌላው ግን ህዋት ጋር አላይንስ ለመፍጠር የፈለጉት የአማራ ኃይሎች እንግዲህ በኋላ መጣበታለን በቪኤ ላይም የተነገረ ነገር አለ እነሱ በአቀኝነት ይህን አላይንስ በትክክል መቀበላቸውና ለመቀበላቸውን ህዋቶች ቴስት ለማድረግ ነው የመጡት የሚከላከላቸው አካል ከሌለ ፌዴራል መንግስቱ ከለቀቀላቸው የአማራ ኃይሎች ደግሞ ምንም የማይተኩሱባቸው ከሆነ የተባለው አላይንስ እውነት ሆነዋል ማለት ነው ብሎ መከራከሩ ሰዎች አሉ በሁለተኝነት ደረጃ ህዋት ራሱ ፌዴራል መንግስቱና የአማራ ኃይል አሁን ያደረገ ባለው ጦርነት ስለተዳከመ በቀላሉ የሚፈልገውን ነገር መቆጣጠር የሚችልበትን ሰዓት ላይ ደርሻ የሚል እሳብ ሰርቶ ሊሆን ይችላል ለዛ ደግሞ መሞከሪያ ነው በራያ በኩል የሞከረው የሚሉ መከራከሪ የሚያነሱ አሉ እንግዲህ ይሄኛው ሀሳብ ትንሽን ይገዛኛል ለምንድነ የሚገዛኝ ውሃት አሁን አንዳንድ ሰዎች እቺን ለመከራከሪያ የሚያነሷት አማራ ሀይልና ኤርትራ የያዘችውን ቦታ አስለቀቁልን ብሎ የዋድ ፍላጎት እሱ አይደለም ባይለው ወልቃየት እንዳን የምንለው ወልቃይ ራያ ምናምን አይደለም ህወሀት የምፈልጎ አሁንም ቢሆን ወደ ማዕከላዊ መንግስቱ መጥቶ ፖለቲካል ስልጣኑን ተቆጣጥሮ በፊት የነበረው የውሃ ጥቅምን በኢትዮጵያ ምድር ውስጥ ማስከበር ነው የሚፈልገው እንጂ ያኛውን እንደው ፊትለፊት ወጥቶ መደ ስልጣንን ይዛልን ብሎ ጠየቁ ባል። እንዴት እንደዚህ ብላችሁ ብቻ ጠይቃላችሁ ስልጣን በህዝብ በኩል ነው የሚገኙ ምናምን ተብሎ ድፌን ስለምደረጉ ለሰሚው ስለማምር ነው እንጂ ሁሉ ጊዜ ስለ ግዛት የሚያነሱት እንጂ እነሱ የግዛት ጥያቄ አለም ግዛት ጥያቄ እነሱን ኢንተረስት አያሟላ ራያንም ብሰጣቸው ሌላም ጨምረ ብሰጣቸው ህዋቶች ባለፈው ሀ አመት ዓመት ስኖሩ ነበሩት ይወት መኖር እንደማይችሉ ስለሚፈልጉ እነሱ ደግሞ ግባቸው ያንን መኖር ስለሆነ አሁን በትክክል ፌዴራል መንግስቱና ማራ ማካከል ደረገ ጦርነት ሁለቱን ኃይል ስላዳከመ ስቲ ሞክር ጉዞውን እንጀምር የሚል መሞከሪያ አድርጓል የሚል መከራከሪያ የሚያነሱዋሉ በሶስተኝነት ደረጃ አማራ ኃይሎች መካከል የእርስ በርስ ጦርነትን ለማስጀመር ነው ብሎ ሀሳብ የሚያነሱዋሉ ምንድን ነው ማለት እንግዲህ የተወሰነ ቡዲን በኋላ ያመጣበታለን ይኛው ከዛኛው ጋር የሚያያዘው ማ ፋኖ አስረስ ማን የሚባለው በዚ ጋር ተለጦ መግለጫ ላይ እኛ ከህወሀት ኃይሎች ጋራ ሊቃን ጋራ በሰላም መኖር እንፈልጋለን የሚል ሀሳብ አረሳ እሱ ብቻ አይደለም እንግዲህ በኤርተኛ ሲባል በባህሪው ሁሉ ጊዜ ስለ ራሱ ብቻ ቁስሉ ምናት አለም ከትግራይ ነው ያው ነው የትግራይ ሀይሎች ጋር ይቅርታ ህዋትና ትግራይ ከተራራቁ ማለት ነው አይ ህዝቡና ፓርቲ ለያያል ብዬ ነው ከተራራቁ እሺ ከተራራቁ ሌላ አማራጭ ስለሌለ ብዙ ጊዜ ስትሰማ ሁሉም የትግራይ ሊቃኖች ዋት ሆኖ ስለሚገኙ ብዬ ነው ምንድን ነው ያለው በጣም በሚገርም ሁኔታ ብሔርተኛ የሚለወንድ ነገር አለ ሁሉ ጊዜ የራሱ ብሄር ቤቻ እንደተጎዳ እንጂ ስለ ሌላ ጉዳዩ አይደለም ይሄ ፋን ነው ግን ያለው ዋርድ በዋት እንደ ብላክ ነው ካስፈለገ ከቪኦኤ ላይ ማምጣት እንችላለን ድምፁን እኛ ትግራይ ክልል ውስጥ ብልጽግና ደራይቶ የአማራ ፋኖች ደራይቶ ይዞ ሄዶ ለፈጠረው በደል እናዝናለን ለመጀመሪያ ጊዜ አንዱ ብሔርተኛ በእኔ ሰው የአንቴ ሰው ተበድሏል ብሎ ስናገር እ እንዲያው ሰውየው የትግራይ ተጠሪ ነው ወይስ የአማራ ተጠሪ ነው ጥያቄ ነው የሚያነሳ ለምን ዛሬ ድረስ ያዩዋቸው የራሴ ወገን ብቻ ተበድሏል ብሎ ስናገር ነው ይሄኛው በርተኛ ግምና በጣም ያሳዝነኛ የትግራይ ናቶች ላይ በፋኖስም ተወስዶ ሄዶ ለሱም ተጠያቂ ግን ፌዴራል መንግስት ነው ብለው ነገር አነሳል ስለዚህ አሁን እንግዲህ ለትግራይ ለቲፒልፍ ኃይሎች የሚቆረቆር ፋኖ ተፈጥሯል ቲፒልፍ ኃይሎች ደግሞ ምንም አልታረቅም ምንደራደርበት ነገር የለን የሚል አቀኛ ፋኖች አሉ በዚህ ሁለቱ ፋኖች መካከል ምናልባት በራያ በኩል ውሀት ወደ ጀምር ልክ እንደ መምሩ ማናቸው ናቸው እንደዚህ ወጥቶ የተዋጉት ሁሉን ቆጮራ ሁሉ ይዞ ወጡ ነው ያሉት ምክላ መሳሪያ ብቻ አይደለም አሉ እነዚህ ሰዎችና ለ አትዋጓቸው የሚል አካል የሚፈጠር ከሆነ ሁለቱ መካከል እርስ በርስ ጦርነት ለመፍጠር ታቅዶ ሊሆን ይችላል የሚግንዛቤ ማለ የራያ በኩል ትንኮሳው የመጣው ማለት ነው አይንክ ጊዜ ያወሰድ ተመልሰ እኔ ብቻ እንዳይሆንተመልሰቃቆም ዚህ ጋር ገታውትና አንዳንድ ነገሮችም አሉ ምናነሳለንሳብ ያላትን አንስተል እንመለሳለን ዳሬ ወደ አንተ ስመጣ እንግዲህ ይሄ ትንኮሳ እንግዲህ የተፈጸመው ህዋት ወደ አካባቢው በከባድ መሳሪያ ጭምር የታገዘ ሀይል አስጠግቶ ነው ተኩስ ተከፈተ በከባድ መሳሪያ ጭምር ውጋዮች ተካሂደዋል ከዛ በኋላ እንግዲህ ዲፌንድ አርገዋል እዚያ አካባቢ ያሉት ሀይሎች የአማራ ሀይሎች ዛሬም ያየነው ነገር እዛ አካባቢ እንግዲህ ራሱ ሞባላይዝድ ያደረገው ማህበረሰብ ለመከላከል የተሰባሰበበት ሁኔታ እንዳለ መረጃዎች አግኝተናል እና ለጊዜው ውጊያው ቆሟል ነገር ግን ሙከራዎች ነበሩ እንግዲህ ሙከራዎችን አማን ያነሳቸው አንድ ሶስት ሴናሪዎች አሉ እኔ ደግሞ አንተ እንድታየው የምፈልገው እንግዲህ እነጌታቸው አራት ኪሎ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ካደረጉ በኋላ መቀሌ ላይ ተመልሰው የሰጡት መግለጫ የልብ ልብ የሚሰማ በታሁን አማን እንዳለው ያለ ሰብነት የሄዱ ነው የሚመስለው 27ሺ ጦር አለን አንፈታም አንበትንም የሚል ነገር ተናገሩ ከዛ በኋላ የፌደራል መንግስቱ ቃል አቀባይ ዶክተር ለገሰት ሁሉ ፌስቡክ ገፃቸው ላይ በቀጥታ መላች ሰጥተዋል ምን እየተባለ እንደሆነ አልገባንም ነው የሚሉት ቃል በቃል ከዛ ይሉና እንግዲህ ህዋት ለጦርነት እየተዘጋጀ መሆኑን የሚያመላክት ዛሬም አልተማራችሁ ምናምን ነገር ይሉና አስረኛውን የስተት የግምገማ ስተት ከመፈጸም ፈጣሪ ሰውራችሁ ብለው የሆነ ጸሎት የማድረግ ነገር ወይም አሽሙር ልትለው ትችላለ እንግዲህ በሳቸው የፖለቲካ አገላለጽ እነዚ አይነት ነገር አስፍረዋል ይህ የሚያመላክተው ነው እንግዲህ ትጥቃል ፈታም አልገባንም የሚል ነገር ተናገሩ ከዛ ደግሞ ህዋት አሁንም ወደ ኃይል እርምጃዎች ሊመለስ እንደሚችል ና አስረኛ ግምገማ ስህተት ከመፈጸም ይሰውራችሁ የሚል ነገር ተናገሩ በዛም ማግስት ነው እንግዲህ ጥቃቱ የተፈጸሙ ከዛ በፊት የአላማጣ ከተማ ኮሚኒኬሽን ጽፈት ቤት ላይ አንዳገኘ ነው መረጃ አለ ከሰሞኑ ወደ አማራ ክልል ሊገባ ሲል ተያዘ የተባለው የሬዲዮ መሳሪያ አማራ የተያዘው በአላማጣ የጸጥታ ኃይሎች ነው እዛ ጋር የተያዘው ደግሞ እዚው አላማጣ ውስጥ ገብቶ ይሄ ህዋት ቅድመ ስራ ሊሰራበት የነበረው አካል እንደሆነ ኮሚኒኬሽን ገጹ ላይ ተመልክተናል እዛ አላማጣን ለማተራመስ ወይም ደግሞ አሁን አስቀድሞ የረጅቶ ግንኙነት ወይም ደግሞ መስመሩን ለመዘርጋት ያስገባው ነገር እንደነበረ ኮሚኒኬሽን ገጹ ላይ ተመልክተናል እንግዲህ ነው ያየ ነው እኛ እነዚህ ፖንቶች ስትገጣጥማቸው ህዋት ሪሊ ገፍቶ ሄዶ ራያን መቆጣጠር ነው የሚፈልገው ወይስ ደግሞ ከዛ የተሻገረ ኢንተረስት ሊኖረው ይችላል ለምሳሌ አማን ያለው ነገር አለ በጦርነት ስልጣን መያዝ ነው የሚፈልገው ፍላጎት ከትግራይም ከወልቃይትም ከራያ የእርታ ያዙት ከሚለው ቦታም በላይ ነው የሚል ነገር አለ እንዴት ነው እሺ በጣም ወደ ሁለተኛው ፌዝ ከአንተ ወደ ጥያቄ ከመሄድ በፊት መጀመሪያ ለጦርነቱ ጦርነት ለመክፈት ህዋት ጥይት ለመተኮስ ወይም ደግሞ በራያ በኩል ትንኮሳ ለመፍጠር ያነሳሳው መሰረታዊ ሊቪንግ ሪያሊቲ የሚባሉት ምንድን ናቸው የሚለው ነገር አንድ ሶስት አራት ፖይንቶች ልዘርዝር መጀመሪያ ለመናገር እንዳልከው ከአራት ኪሎ መልስ ነው ኢሚዲትሊ ህወት ወደ አላማጣ ጦሩን ያዘመተው ማለት ነው ይህ የሚያሳየው እንግዲህ አራት ኪሎ በነበረው ስብሰባ ላይ በጣም ፍረስትሬት አድጓል ማለት ነው ማለት የሚጠብቀውን ያህል ግብረ መልስ ከሴንትራል ገቨርንመንቱ አላገኘም ብለን በገደምዳሜ ልናወራ እንችላለን ወይም ልንገምት እንችላለን ህዝበ ውሳኔና ያቀረው ፌደራል መንግስቱ እነሱ ደግሞ በዚህ ሰዓት ህዝብ ውሳኔ አንቀበልም ብለዋል የሆነ ነገር ይፈልጋሉ እነሱ ከሴንትራል ገቨርንመንቱ ያገኙ ነገር ግን የልብ ልብ የሚሰጥ አይደለም የሚል ነገር ነው እንግዲህ አሁን ህወት ጦርነት ለመክፈት የሚያስችለው ተጨባጭ ነባራዊ ሁነታዎች አሉ የመጀመሪያው ዲያስፖራው ወገን ማለት ነው ይሄ ጦርነት ዳንሳችን ነው እያለ የሚታበ የነበረው በጦርነቱ ጊዜ ግፋ በለው ሲል የነበረው የዲያስፖራው ክፍል ከፍተኛ ጫና እያደረገበት ነው ህዋት ላይ ማለት ነው አይታችሁ ከሆነ በሚዲያዎች ላይ ዘመቻ ያደርጋል ያጠለጥላል እነዚህ ሽማግሌዎች የሽማግሌ ተወካዮች ገለል ለማለት አለባቸው የትግራይ ህዝብ አዲስ በደንብ የጽንፈኛ የሆነ ብሔረተኛ ወደፊት መምጣት አለበት ስለዚህ እቺ የትግራይ ሪፐብሊክ ወደፊት ምናስባትን የትግራይ ሪፐብሊክ ከተፈለገ የፖለቲካ ኃይሎች መቀየር አለባቸው ብለው ከፍተኛ የሆነ ተጽዕኖ የሚያደርጉ የዲያስፖራ ኃይላሎች አሉ ይሄ ተጽዕኖ አለበት እንዲሁም የነ ጌታቸው በተወሰነ ደረጃ ይረዳሉ እነሱን ያግዛሉ ሌላው ተጨባጭ በጣም ተጨባጭ የሆነው ሌላው መሰረታዊ ሁኔታ ከድረ ጦርነት በኋላ አንድ ማህበረሰብ የሚደርስበት የስነ ስብራት አለ በተለይ በትግራይ ወገን የአሸናፊነት ስለልቦና በወያኔ ካድሬዎች ልክ እንደ ጦጦ ማለት ነው ሲግት ነበረ የነበረው እና ያንን ሲጋት የነበረ ሰፊ ማህበረሰብ ማለት ነው ከጦርነት ሽንፈት በኋላ የሚደርስበት የስለንቦና ውድቀት አለ ከሽንፈቱን ማግስት ማለት ነው ከዚሁ ጋር ደግሞ ተያይዞ ማህበራዊ ቀውስ አለ ረሃብ አለ እነዚህ ፑሽንግ ፋክተር ናቸው በነገራችን ላይ ሌላው በጣም ወሳኝ የሚሆነው ደግሞ ሌላው ነጥብ 270 ጦር ያለ ስራ ተቀምጧል ስራ መፍጠር አለበት እሱ ራሱ አመት ገደማ ተቀምጧል ምን ጦር ነው እንግዲህ አንድ ክልል በእርዳታ የሚኖር ክልል ምን ማድረግ አለበት አራተኛ ቅድም አማነከ ያደረገው ብልጽግና በሴናሪዮ ደረጃ ያስቀመጠው ግሪን መብራት አብርቶለት ሊሆን ይችላል የሚለው ነገር እኔ በግሌ ይሄኛው ብዙም አያሳምነኝም ነገር ግን ህወት በእርግጥ ራያን ይዞ ራያ ላይ ይቀመጣሉ ወይ የሚለው ነው በጣም መሰመር ያለበት ወይስ ከራያ ባሻገር ምን ማድረግ ይፈልጋል ቀደም እንዳልኩ ወደ ሴንትራል ገቨርንመንቱ ማማተር ይፈልጋል አይፈልግም የሚለው ነገር እሱ በጣም መሰመር አለበት አሁን እንግዲህ አማራ ክልል ሰፊ የሆነ የንቅናቄ አለ ቅዋሚ አለ ግጭት አለ መደበኛ ትግል አለ ደፈጣ ትግል አለ በጣም በጣም መጠነ ሰፊ የሆነ ግጭት አለ አማራ ክልል በዛ ውስጥ ያለው የፋኖ ንቅናቄ አሞርፈስ ነው ማለት አሞርፈስ ነው ማለት አንድ ወጥ የሆነ የፋኖ ንቅናቄ ወጥ የሆነ መሪ ወጥ የሆነ የህዝብ ግንኙነት ወጥ የሆነ የፖለቲካ ፕላትፎርም የለም የሸዋ አካባቢ የጎጃም አካባቢ የጎንደር አካባቢ ያለን እንጠቃቅሳለን ወሎ ራሱ ደቡብ ሰሜን ወሎ የተለያየ ነው በእንደዚህ አይነት መልኩ የተሰለፋለ አሁን የቲፒልፍ ሚዲያዎች ሲምፐቲ ያላቸው ለቲፒልፍ የቲፒልፍን አጀንዳ ወደፊት በማምጣት የሚታወቁት ሚዲያዎች ትልቅ ቅስቀሳ እየሰሩ ያሉት ምንድን ነው የአማራና የትግራይ አሊያንስ ሊፈጠር ይገባል የሚል በቶክሾዋቸው በዜናቸው በመጣጠፋቸው በትንታኔያቸው በስፋት እየሰሩበት ይሄን ግን ለማምጣት ትልቁ እንቅፋት የሚሆነው አንደኛ የፋኖ ንቅናቄ በቁመናው ለአሊያንስ አይመችም ለቲፒልፍ አይመችም አንድ የመጀመሪያው ዝም ብለን እንደው ወደ ሁለተኛው ከቢላችን በፊት ምክንያቱም ጎጃም አካባቢ ያለው ጎንደር አካባቢ ያለው አንደኛ ያለው ሲምፐቲ ለኢትዮጵያዊነት አጀንዳ የአማራን ኮዝ በምን መልኩ መፍታት አለብኝ የሚለው ነገር በተለያየ መልኩ ሊፈታ ይችላል እና የፖለቲካ አደረጃጀቱ ወጥ ስላልሆነ ሃይጃክ ለማድረግ አይመችም አሁን ሃይጃክ አድርጌ በፋኖ ንቅናቄ አማካኝነት ወደ አራት ኪሎ ለማተር ብትል ልክ ሄደን እንደሰራችሁ ማለት ነው ይሄኛው አይመችም ምክንያቱም የተለያየ አደረጃጅ ስላለው ማለት ነው ነው ሁለተኛ ፋኖ በራሱ ፋኖ የሚለው ንቅናቄ አስኳሉ ኔ ራሱ ቲፔሌፍን ለመታገል እየተቋቋመ ነው የቲፔሌፍን አጠቃላይ የአጥቂነት ስሜት የተገፊነት ስሜት የፈጠረውን ቲፔሌፍ ነው ለሱ ካውንተር ነው የተቋቋም ነው ይላሉ ብዙ መሪዎች የምትመለከታቸው የቲፔሌፍ መሪዎች ቁጥር አንድ ጠላታችን ቲፔሌፍ ነው ይላሉ እንዲሁም ደግሞ በህዝብ ደረጃም ስትመለከት በህዝብ ደረጃ ያው ሰፊው ህዝብ ባትለው ምንድነው ይሄ ማን ዌቭ የሚባለው የጦርነት ታክቲክ ማለት ነው በመጠቀም ነው እስከ ደብረሲና የመጣው ማለት ነው ስለዚህ ያ ቁስል በቀላሉ የሚሽር ነገር አለም ሶስተኛው ግን ሐዋስ ሊኖረው ይችላል አሁን ቲፔልፍ ቲፔልፍ እውነ ለምናገር ላለፉት 27 ዓመታት በአዲንን ማለት ነው ልክ በራሱ አምሳል ጠፍጥፎ ሰርቶ አማራ ክልል ያስቀምጦ አማራ ክልል ላይ የሚፈልጋቸውን የፖለቲካ ትርፎች እንደፈለገ ሲዘውረ የኖረው ነው የዛ ሴሎች ግን የዛ ሐዋሶች ጨርሶ አልጠፉም ቲፔልፍ የፈጠራቸው ማለት ነው እነዛ ሐዋሶች ምናልባት በታጣቂ ቡድን ውስጥ ተበትነው ነው ለቲፔልፍ ልክ እንደ ሳተላይት ልክ እንደ ስሊፒንግ ሴል ልክ እንደ ኮኔክቲንግ ዲቫይዝ ሆነው የተወሰነ የፖለቲካ አሻጠር ላይቀር ይችላል መፍጠራቸው አይቀርም ነገር ግን መጠነ ሰፊ ማህበራዊ መሰረት ያለው ድጋፍ ቲፒልፍ በአማራ ክልል ያገኛል ብዬ አልጠብቅም ነገር ግን ምናልባት ሀሳቡ ለማሳጠሪያን ህወት ራያን እንግዲሁን ቴስቲንግ ስቴጅ ነው በነገራችን ላይ ቴስት ነው ያደረገው ቀጥሎ ወደ ፉል ስኬል ዋር የሚሸጋገረው ቴስቲንግ ስቴጅ ነው ምን ያህል አለ ምንድነው የሚደረገው የሚለው ነገር ጠሽጠሽ አድርጎ ከዛ በኋላ ራያን ሊይዝ ይችላል አንደኛ ሰፊ የሆነ አደረጃጅት አለው ብዙ መሳሪያ አለው ቀላል የሆነ ልምድ የለውም በቀላሉ ራያን ከያዘ በኋላ ራያ ጋር አይቆምም ላይ ዋጃን ይይዛል እስከ ዋጃ ወረራ ጊዜ ዘካላችሁ ዋጃ ላይ ቆመና ትንሽ ከቆየ በኋላ ቆቦን ነው ያዘ ከዛ ወልዲያ ጋር ይቆሙ ከዛ በኋላ አቅም አንሶት ነው መቀጠል ያቃተው እኔ አቶ ሀይሉ አበራን ለምንድን ነው ብዙ ጊዜ ወያኔ ወረራ ሲፈጽም ከውልቃይ ይልቅ ራያን የሚመርጠው እየጠይቅያቸው ነበር አይ ራያ አንደኛ እዛ ተራራው አካባቢን ከተሻገርክ ስትራቴጂክ ነው ሜዳው ለመፍሰስ ይመቻል እና በቀላሉ ብዙ ቦታዎችን ለመያዝ ስለሚመች ራያ አካባቢ ጦርነት ከፍቶ በትንሽ ኪሳራ ማዕከላዊ መንግስቱ ላይ ያለውን ትኩሳት መጨመር ይፈልጋል አሁን ቲፔሌፍ ዋጃ ድረስ ከቆመ በኋላ ከዋጃ ባሻገር ያለው ያለውን የፋኖ ንቅናቄ ምናልባት በሱ አምሳል ቢጠፈጠፍና ወይም የእሱን አይነት አጀንዳ የሚያራምዱ ሰዎች ቢኖሩ ኖሮ ከዛ ኮኔክት ያደረግና እስከ ወልዲያ ድረስ ያለውን ተጽዕኖ ይጨምራል ማለት ነው ከዛ ቀስ እያለ ከሸዋጋ ድንድ እያለ ወደ አራ ኪሎ ሊያማትር ይችል ነበር ነገር ግን ቲፒልፍ ለአንድና ለመጨረሻ ጊዜ የተቆራረጠ ይመስለኛል አማራ ክልል ካለው የፖለቲካ ንቅናቄ ጋር የፖለቲካ እንቅስቃሴ ጋር የሚል ሀሳብ ነው ያለኛል መልካም አማን ቅድም ስታነሳ የነበረው ሴናሪዮ ነበረ ምናልባት አሁን እሱ አማንም ደረጀም የራሱን ሴናሪዮ አንስተል አንተም የራስን ሴናሪዮ አንስተል አሁን በዚህ ውስጥ እንግዲህ ምናልባት አንዱ ካነሳችሁት የፌደራል መንግስቱ ግሪን ላይት ሊሰጠው ይችላል ለቲፒልፍ ራያን እንዲይዝ የሚል ነገር አንስታቸዋል አሁን ቲፒልፍ ራያን ቢዝ አንደኛ እዛ አካባቢ ቀላል ጦርነት ልቄት እንደማይኖር አሁኑ የምናያቸው ነገሮች አሉ ከንቲባው ያስተላለፉት መልክት ላይ ያሉት ነገር አንዱ ህዝባዊ አድርገን ነው የምንታገለው እንደዚህ ቀደሙ አንሸሽም አደገኛ ነገር ነው መላው አማራ ህዝብ ከጎናችን እንዲሰለፍ ጥሪ እናቀርባለን ብለዋል በአደባባይ ከወዲሁ እንግዲህ ይሄ ትንኮሳ ካልቆመ የሚል ነገር አለ እንግዲህ በራያ በኩል ያለው የፋኑ ሀይልም እንግዲህ በሰሜን ጦርነትም እዛም ድረስ ገብቶ ሲዋጋ የነበረው ከመንግስት ተሰልፎ እንዳለ ነው አሁነ ራያ አካባቢ መንግስት ግሪን ላይት ሪል ይሰጣል ብንል ወይም ሰጥቷል ብንል ምን አይነት አውድ ነው የሚፈጠረው ቀላል ጦርነት አይደለም የሚፈጠረው እዛ አካባቢ እና የታጠቀ ኃይልም አለ ራሱ የሚያደራጅ ኃይል አለ ህዝቡም ራሱን ዲፌንድ ለማድረግ ሞቢላይዝድ እየሆነ ነው የሚሉ መረጃዎች ነው የሚወጡት የሰለጠን ሀይል ሁላ አሁን አካባቢ በሚያሳደው ይል ራይ አካባቢ ደግሞ እንዳልኩ ይፋኑ ሀይሎች ይንቀሳቀሳሉ ከመንግስት ጋር አሁን ውጊያ ላይ ያሉት ይሄ አውድ ምን አይነት ቀውስ ነው ሊፈጥር የሚችለው እንዴትስ ነው ማኔጅ መደረግ ያለበት መንግስት ግሪንላይት ይሰጣል ብንል እንኳን መስጠት አለበት ወይ ለዚህ ንት መፍቀድ አለበት ወይ እንዴት ነው አሰብሸን ሰዎቹ የሚያነሱ ነውሰውየሚያነሱሰብሽንነውሚቋጥርአለምዋሚቋጥር የሚሆነው ሌላኛው አሰብሸን እኮ ነው አሁን ለምን መንግስት ይሄን ቢያደርግ ቲፒልፎች ቅድም እንዳለ ነው እነሱ ባለፉትን አምሳ ዓመታት በዚህ ሀገር ፖለቲካ ውስጥ ያሉ ያሉና በደንብ እኮ ኢትዮጵያን ፖለቲካ የሚረዱ ሰዎች ሀይሎች ናቸው እኮ ያ ነገር ሊሆን የሚችለው ወደዛ ቢፈሱና በመንግስት ግሪ ይላይ ነው ቢፈሱና ሊሆን የሚችለው የአማራን ጦርነት እነሱ ሊዋጉለት ማለት ነው ስለዚህ እነሱ ደግሞ ይ አያደርጉም አረጉ እነሱ በዚህኛው አረጉ ለምን ለምንዚህ ውስጥ አላማቸው አካባቢዎች መያዝ ነው ከዛ ማለፍ አደለም ነው የሚል ነገር ማለት ነው እነሱ በዚህ ውስጥ አያተርፉም እነሱ እኮ አልኩ ቅድም እኳ ነሳው እኮ እነሱ የሚፈልጉት ወደ ነበረው ስታትስኮ መመለስ ከሆነ ወደዛ ለመመለስ ደግሞ ደሞ ራያና ደሞ አፍቴስ ከባህር ዳር ብለስ ቢሰጣቾ አይሆንም ፖለቲካው መዘወርና ያዚችን አገራን አንጥራ ሀብትን ባለፈ ሲያረጉ በነበሩ ደረጃና በፖለቲካው ደግሞ አፈራ አንዱ ማያዝና እነሱ ፈጣሪና አድራጊ ሆኖ በኢትዮጵያ ውስጥ መኖር ነው የሚፈልጉ አሁን ወደ ፌደራል መንግስት መምጣት የሚችሉበት አቅም እንዳላቸው ይገመግማሉ ብለህ ታስባለህ በዚህ እሱ እሱ ልኮ ነው ኮ ሙከራ ላይ ገቡ ያለው ቴስቲንግ ነው አሁን ራያ ላይ መጡና ሁሌት ነገር ነው ቴስት የሚያረጋት አለኮ አንደኛ ባለፈ ሲመጡ እስከ ደብረ ብርሃን ድረስ ሶሪ እስከደብረሲና ድረስ ሆስታይል ኢንቫሮንመንት ነው ብለን ያኔ በነበረው ነገር ስንናገር ጀርመኖች ራሻ ላይ እንደሆኑት ይገጥማቸዋል ብለን እናተናገር ነው እውነትም ያን ነው ገጠማቸው ዛሬ ግን ቅድም እንዳነሳው አንድ የነ ማን ነው ህዝባዊ ግንባሮ የሚባለው ምንድ የሚባለውየነዘመኔ ካሴ ህዝባዊ ኃይል ፕሮፓጋንድ ፖለቲካ ላፊ ነኝ ያለው አንድ ፋን ነው ዋት ባለፈ እና የአማራ ኃይሎች ከጸብ ወጥቶ አንድ ላይ መስራት አለባቸው የሚል አንድ ኮስታይለት የሚያወጣቸው ነገር ሁለተኛ ባለፈ ለተፈጸመው ትግራይ ክልል መንግስት አደራጅቶ አምጥቶ ፋኖች ለፈጸሙት ነገር መንግስቱ ጠያቂ እንዲሁም በጣም ነው የሚያሳዝንን የሚል ተቆርቋሪ ተፈጠርላቸው ስለዚህ ይህ ኃይል ድጋፍ የሚሰጣቸው ከሆነ ምንድን ነው የሚሆኑ ማለት ነው ቀጣይ ስቴፕ ለመሄድ እውነት ይሄ ነገር ሄርትሊ ነው ላ ያለ ወይስ የለም የለም መጣና እዚህ ጋር ደግሞ የራያው ሰውዬ የራያን ህዝብን አደራጅቶ ስለ ራያ መብት የሚቆረቆረው አስተዳደሩ በህዝባዊ እንወጋቸዋልን ያላት አያም ምንድን ነው የሚፈጠረው ማለት ቅድም ያልኩ ነው እኔ ሶስተኛ ላይ ያነሳሁት የአማራ ኃይሎች መካከል እርስ በርስ ጦርነቱ የሚፈጥረው አንደኛው ወቀን ከትግራይ ኃይሎች ጋር አብረን የምንሰራበት አጋጣሚ ከጸሙጣት አለብን የምል ነገር ነው አንደኛው ወገን ደግሞ የትግራይ ኃይሎች ከዚህ በኋላ መጥቶ አማራ ምድር የሚረቅጡ ከሆነ ቆይ ቆይ በራያ ና በውልቀት ይደራደራሉ እያማራ ቆይ የሚረቅጡ ከሆነ እኛ የምናደረገው ነገር በህዝባዊበህዝባዊ ት ነው የምንዋጋቸው ዝንብሌ በወታደር በምናም ብቻ እንደ ህዝብ ነው ወደ የምንወጋቸው የሚል ቡዲን አለ በዚህ በኩል ደግሞ ያለምን የሚል ቡዲን ያለው ማለት እንደ ዘመኔ ካሴ ደግሞ አይ እኛ በባለፈ ራሱ ደዝባ ትግራይ ክልል ለተፈጠረው ነገር በጣም ነው የሚያሳዝንን ያ ነገር ራሱ ብዙ ወደል ደርሶበታል ትግራይ እናት ላይ ያንን ግን ያደረገው መንግስት ላከው ነው እኛ ፋኖ የቀልብንም ፋኖን አደራጀ ላከ ነው ማለት ስለ ትግራይ ብሄርተኛ መቆርቆር ጀምረ ቡዲን አለ ማለት ነው አሁን እነዚህ ገፋ ሲያደረጉ አንዱ ተው አንንካቸው አብሬ ነው ነን ፌዴራል መንግስት እንወጋ የሚል ቡዲን ካለ አንዱ ደግሞ ይህን ለማማራ ምድር አይረክጡም ፌራል መንግስትም ጠላታችን ይባልሁንዲን ከተፈጠረ እርስ በርስ መካከል መዳከም ይፈጠራል አንድ ነገር አንተ ያነሳው ሴናሪዮ አንዱ ከህዋት ጋር እንሰለፍ የሚል ቢኖር ነው ሻንተ ያልከው አንዱ ደግሞ ህዋትን አናሽ አናስደርስም የሚል በነገራችን ላይ የአማራ ኃይሎች በውልቃይትና በራያ ይደራደራሉ ወይ ለምሳሌ ቢሆን እንኳን አሁን ያቀረብከው ሴናሪዮ እንኳን ቢሆን አላይ ቢያደርጉት ትቤልጅ ፍናፋኑ ቢቀናጁ የፋኑ ኃይሎች ወልቃይትን ናራያን በኃይል እንደወሩ ይፈቅዱላቸዋል ወይ ነው ይሄ ነገር ያለው አልተረዳኝም አለ ይህዋ ጥያቄ ከፋን ከወልቃይት ከራያ በላይ ነው አሁን የሚያግባባው የሚያግባባ አሁን የመጡት ደግሞ በዛ መንገድ አይደለም አሁን የሚያግባባው ነገር እኮ የሚያግባባው ምንድን ነው እኛ ሁሌታችን በጠላትነት መታየትን ከጸወተን አብሬ መስራት አለብን ካል ኦኬ ወልቃይት ናራያ ሰከንደሪ ነገራችን ነውእና ሄደን ፌዴራል መንግስት እንውጋ የሚሉ ሜጀር እንትን ሊያግባባቸው ይችላል እዚህ ላይ ራሱ አልኩ እዚህ ላይ ራሱ አንድ የትኛው ወገን ነው ውሃትን አምኖ ከውሃት ጋራ አላይንስ ሊያደረግ የሚችለው ወገን እንደ ቅድም እኮ በተለያዩ ከዚህ ነገሮች እኮ አሉ እኮ ለእኛ ለትግል ለመጀመራችን ነጋዴው ንግዱ እንትቶ ገበሬው ገበር ግብርናን አቁሞ መንግስት ሰራተኛው አስተማሪው ስራውን አቁሞ ወደ ጫካ የገባበት እኛ ውሃት የሚባል ስላለብን ነው ያለው አማራ አሁን ዛሬ ከዋድ ጋር ከጸብን ኑጣ የምለሆን ሀሳብ ይቀበላል ወይ ይዋጥለታል ወይ የሚል ፖይንትአንድ ነገር እሱ ሁለተኛ ነገር ደረጃ ቅድም ያነሳው ነገር መጥረሰፊ ድጋፍ አያገኝ ማለ ህዋት እኮ አይፈልግም መጠነሰፊ ድጋፍ ማ ካገኘ ፋኖ አሲቲዝ ህዋትን የሚደግፍ ከሆነ ወይ ደግሞ ከህዋት ጋር ነስራ ቃለ በኋላ ህዋት ለሚፈልገው የፖለቲካዊ በላይነት እንቅፋት ነው የሚሆንበት ማለት ነው እነሱ የሚፈልገው መናጀውእና ጥቂት እንደ ከዚህ የፊት ይድኖች ከአባ ካፓ ለፊታቸው ይዞ አማራ ፊት ለፊት እንደዛ ተባባሪ የሚሆኑ ጥቂት ብቻ ነው ከአማራ ውስጥ የሚፈልጉት እንጂ እነሱ በትክክል ደረቱን ነፍቶ የአማራን ጥቅም አስከብራለሁ የሚልማ ካለ ነገ የአማራ ጥቅም ላይ ለመደራደርጋ ስመጣ እሺ ስለማይላቸው አይቃ አይፈልጉትም እነሱ ጥቂትን ግን ለማለፊያ ይሁና እኛ ልጆች ነን እኛ እኮ እንደዚህ ነን ብሎ ፊት ለፊታቸው የሚያቆሙትን ሀይል ብቻ ነው እነሱ የሚፈልጉት ማለት ነው አሁን ጥያቄ ማንሳት ትችላለን አሁን የአንተ ሴናሪዮ ላይ ስታንሳው የነበረው ማለት የራያና ውልቃየትን ጉዳይ ሰከንደሪ ያደረጉታል የሚል ነገር ነው ያነሳው እንግዲህ ራያና ውልቃየት አማራ ክልል ውስጥ አሁን ለተፈጠረው ሞመንት አቀጣጣይ ኮዝ ናቸው እንደሚታወቀው ከቲፒኤልፍ በዛ ውስጥ የሚታይ አንድ እንትን ነው አንድ አካል ነው እንግዲህ አሁን ደግሞ አሁን ባለው ሁኔታ እንግዲህ አማራ ክልል ታጥቆ የሚንቀሳቀሰው የፋን ኃይል ቁጥራን ጥላት አድርጎ የሚመለከተው አሁን ያለውን መንግስት ነው የሚለውን ነው እንግዲህ በአደባባይ በመግለጫም በምንም በየቀጠና ያሉት የሚናገሩትን ነው እያልን ያለ ነው ነው እየተዋጉ ያሉትም ከመንግስት ጋር ነው ጥላታችን ነው ብለ የፈረጁትን መንግስት ነው መጣን የሚፈልጉት መንግስት ነው ከህዋት ጋር ግን አላይ ያደርጋሉ አያደርጉም ጥላትነታቸውን ሰርዘዋል አሳረዙም እሱ ሌላ ጉዳይ ነው የመጀመሪያው ኮዝ ነበር አሁን ግን ከህዋት በላይ ጠላታችን መንግስት ነው ብለው ከመንግስት ጋር ነው የገጠሙት አሁን ህዋት ነው የዚህ አማራ ክልል ያለው ኃይል አሁንም ማጠንጠኛ ማለት ይቻላል ቅድም ጥሩ መስመራ መጣ አሁን ከዛ በኋላ ምን ይሆናል መሰሌ አማራ ህዋትን ጥምረት በተመለከተ ራሱ ማለት ነው አማራ ብሔርተኛ መካከል ሁለቱም የተመሳሳይ ነገር አይደለም ያለው ሁለታዊ ብሔርተኛ አለ እንግዲህ ከተባለ አንደኛው ገና ከበደን ነው ጀምሮ ገና ያን ህገ መንግስቱ አማራን አግላ የሆነው እሳ ኢትዮጵያ ውስጥ መስፈን ከጀመረበት ጊዜ ጀምሮ የአማራ ጥቅምና አማራ ተበድለዋል አማራ ተገፍተዋል አማራ ብዙ መከራ አይተዋል የሚል ሀቀኛ የሆነ በኤርተኝነት አለ አማራ መገፋት የለበትም በአማራ ላይ ውሸት ትርክት መቀልቀል የለበትም አማራ ምን ስላደረገ ነው ምንድን ነው እዚህ ሀገር ውስጥ የሚደረገው በሚል የተፈጠረ ብሔርተኛ አለን ሁለተኛ ብሔርተኛ ግን አርቲፊሻል ብሔርተኛ ያለ እንግዲህ እሱ ደግሞ እንትኑ ራሱ ወያኔዎች ናቸው የሰሯቸው ይህንን እነዚህ ብሔርተኞችን ምንም ስለ ጭብጡም የአማራ ጥያቄ ከየት ይነሳል የቱ ደረሰ እንዴት ነው የሚለውን ነገርም እንዴት ነው መጣ ሁኑ አማራ እዚህ ዛሬ የደረሰበት ነጥብ ላይ እንዴት ደረሰ የሚለውን ነገር ራሱ የላቸው ዝም ብሎ ወያኔዎች አርቲፊሻል አረጉት እነዚህኛዎቹ አቀኛ ብሔርተኞች የአማራ ኮዝ ወያኔ ጋር ነው ያለው ብሎ ነው ቁልፉ ወያኔ ያመጣው ቶት ነው ዛሬ ግን የተቀበለው ሌላ የአማራ ኮዝ ለአማራ ለዚህ ሁሉ መከራ የዳረገው ወያኔ ነው ወያኔ ይዞ መጣውን ቶት ከዚህ ሀገር ላይ እስካልተነቀለ ድረስ የአማራ ህዝብ ነገም ቀና አይለም ብሎ ነው የሚያስቡት ይሄ አርቲፊሻሉ ወያኔ የፈጠራቸው ብሔርተኞች ደግሞ የአማራ ኮዝ ያለው ኦሮሞ ጋ ነው ብልጽግናው ፓርቲ ጋ ነው ይልና ሁሌቱን አንድ ጋ በቅርንጫፍ ላይ ነው የሚያወራ ለምን ወያ ሜክ ያደረገው ስለሆነ ማለት ነው ወደ ነጥብ ሳሁን የሚያው ወደ ሌላ ነገር ነው የሚያው ዛሬ ስለመፈናቀል ያወራል አማራ እንዴ እንደተፈናቀለ እንዴ ለመፈናቀል እንደበቃ የሚለውን ነገር አያነሳም ይሄኛው ማለት ነው ውጤት ላይ ነው የሚያወራ ማለት ኮዙ ስር መሰረቱ አያወራም ማለት ነው ከዛ በኋላ ይሄኛው ሀቀኛው በኤርተኛ በነገራችን ላይ ቆይ አንድ ነገር አማን አሁን ህዋት ኮዝ ነው እሱ ላይ ብዙ ስምነቶች አሉ ሄዘኝቱን የፈጠረው የታዛቡ ናሬቲቦች ከዛ አማራ እንድትሳደድ እንዲገደል የሆነበት ሁኔታ ፈጥሮታል ብዙዎች ይህን ይስማማሉ ነገር ግን አሁን ህዋት የፈጠረው ኮዝ አለ አሁን ግን ያ ኮዝ እንዳይፈጠር ማድረግ ሰዎች እንዳይገደሉ ሰዎች አዲስ አበባ እንዳይገቡ ሰዎች በማንነታቸው እንዳይሸማቀቁ ማድረግ ያለበት ሬስፖንሲብል መንግስት አለ ቆይ ምድ እሱን እሱን ያምቆ ያደልማቸው ሰዎች እዚህ ጋር እንዳይገቡ እንዲፈናቀሉ እንዲጠላሉ ያደረገው የቲፒኤልኤፍ ኮዝ እሱ ኮዙ ላይ ተስማምተናል ቆይ አንድረገ ቆይ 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 ግባ ብትል ዛሬ ጥበቃ ቆም የለት ግባ ብትል ዛሬ አትፈናቀልም ብ ጥበቃ ብታቆም ማለት ነው ይሄ ቶት ከማህበረሰብ አይምሮ ውስጥ ይሄ በህገ መንግስት ደረጃ ተሰንዶ ተቀመጠ ጥላቻ ካልተቀየረ በስተቀር ማለት ነው መንግስት ጠበቀ አልጠበቀ ነገ ጊዜውን ጠብቆ ይመጣል ለዚህ ነው ያልኩ አቀኛ የአማራ ብሔርተኞች የሚጠይቁት ይሄንን የጥላቻ አካሄድ መለወጥ መቻል አለበት ዜጎች በጥርጣሬ መታየት የለባቸውም ይሄ በውሸት ረ ነገር መቀየር አለበት ነው የውሸተኞቹ ግን ምንድነው የሚያ

አልሸሹም ዘሯ ነው ገብቷል አላለ ብልጽግና የሚሰራቸውን ህፀቶች ሁሉ ስትቃወም የህዋት ዲኤንኤዎችን ነው እየተቃወም ካለው ዞሮ ዞሮ ወደ ኮዙ እየርክ ነው ነው ኮዙ ላይ ኮሱምነት አለ አሁንም ሆን ለአንድ ነገር እኔ አሁን ብዙ ሰዎች ክርክር አለ ኮዙ ህዋት መሆኑን አደለም ጥያቄው በኮዙ ምክንያት የተፈጠሩ ነገሮችን በጣም ተጋነው የሚፈጠሩ ግድያዎች መጣላ ቢያንስ መንግስት ኮንትሮል ማድረግ የሚችላቸው ነገር ኮንትሮል ያልተደረጓሉ ይሄን ምንም ድና የሚዳረግ ነገር አይደለም አሁን ቲፒሌፍ ነጻ የማድረግ ጉዳይ አይደለም ኮሱ ነው እና አውዘታይም ግን አሁን ያለው መንግስት ሪስፖንሲብል ሆኖ በሚችለው አቅም የመንግስትነት ሚናወጥ መስራት አለበትሱ ነውአላደረገኝምየሚሎንግ ላስቲንግ ሶሉሽን የሚመጣው ግን ቅድም ያልኩ ህዋትን ስትቃወመው ህዋትን ፊዚካሊ አይደለም የህዋትን ስፕሪት የህወትን ምንድነው ዲኤንኤው በብልጽግና ውስጥ አለ አለ ስለዚህ ያንን ነገር እስካላወጣ ድረስ ችግሩ ቪሽስ ሰርክል ይመጣል የሚል ነገር ነው እንጂ እንዳልከው መንግስት አልሰራም ትክክል አውቀድም የጠቀስካቸው ነገሮች እጋራለሁ መስራት የሚገባው ነበር በማንነት የተነሳ አዲስ አበባ ውስጥ አትገባም የተባለ ነበረ ፊዚካ መንግስት ራሱ አካል ነው በነገር አካል ነው አካል ነው ይህን ማጽናት አለበት ግን ይህንን በመቅረፍ ብቻ ችግሩን አፈታው ነው

ከዛ ይሄ ነገር ይቆማል ኮዋትን በመጥላትስ ይሆናል ወይ ኮ ነገራችን ያንደረገ አብሶሉትሊ ቶቱ ከነሱ ስለመጣ ይሄን ጣልተ ይሄን ተጠይፌ ነው ይሄንን ሰነዱ ሲቀደም አወቃቀሩ ስለተካከለ ያ ነገር ምን ሆነ ከተዋይ ምሮ ውስጥ ይወጣና ያ ፖለቲካ ቁርጠኝነት ነው ቢፈልገው የመንግስት የፖለቲካ ቁርጠኝነት ፈልጋል እንዳልከው እዚህና እዚህ የሚል ነገር አለ ቀድም ግን አማን ያነሳቸው ፖይንቶች ላይ ትንሽ ፖይንት ለማከለ ያለ ከህዝባይ አይል ጋር በተያያዘ ያነሳው ሰው ማን ነው አቶ አስራት አስረሳ አማራ አዎ እሱ የሰጠው ሀሳብ አለ ቪኤ ላይ እኔ ግን እንዳልከው ለምሳሌ አሁን ቲፒሊፍ አሊያንስ ቢፈጥር ቢፈልግ አሁን ይህ እንግዲህ ጎጃም አካባቢ የሚንቀሳቀስ አንድ ኃይል ነው ማህበራዊ መሰረቱ ሩቅ ነው ቲፒሊፍ ካለበት ቦታ ማለት ነው ኢቭን አሊያንስ ክሬት አድርጎ እንኳን የተወሰነ የሆነ የፖለቲካ ንቅናቄ ለመፍጠር ራሱ በጣም አስቸጋሪ ነው ጂኦግራፊካ ራሱ ትመለከተው ነው ነው ሁለተኛ እንደዚህ ቀደሙ ፍለፊት የአማራ ተወላጆችን አሰልፎ አማራ ክልል ልፍሰስ ቢል አማራ ክልል ከዚህ ቀደም የነበረው ሆስታይል ኢንቫሮንመንት ነው ግን ያልታጠቀ ሆስታይል ኢንቫሮንመንት ነው አሁን ደግሞ የታጠቀ ሆስታይል ኢንቫሮንመንት ውስጥ ምትገባው ገብተዋል እና ያ የታጠቀ የሆስታይል ኢንቫሮንመንት አንድ ወጥ በሆነ ሁሉም እኔ በአብዛኛው ስትመለከታቸው የፋኖ አድረጃጀቶች አንድ ቋንቋ የሚናገሩት ቲፔሌፍን ባላቸው አመለካከት ነው ቲፔሌፍን ይጠላሉ አብዛኞቹ ስትሰማ ማለት ነው ቅድም እንደጠቀስከው ግለሰብ ግን ምናልባት ምንድነው የአንጀት መራራትና ከቲፔሌፍ ጋር የተወሰነ ግማሽ ርቀት መጥቶ ለመደራጀት ለመነጋገር ምናምን የሚያስቡ ሊኖሩ ይችላሉ ነገር ግን አጠቃላይ ኦቨራር ከያርግ አጠቃላይ የቲፔ የፋኖ ንቅናቄ አማራ ክልል ውስጥ ያለውን ንቅናቄ ወይም በዛ መልኩ መፈረጅ ይከብዳል ይከብዳል ምክንያቱም የራሱ መነሻው ኮዝ ስለሆነ ማለት ነው እና እንኮኮ አርጋ ልክ እንደ ሂድን እንደ ትሮጃን ፈረስ የጋለበችው ወደ አራት ኪሎ የምትመጣበት መንገድ ለአንድና ለመጨረሻ ጊዜ ተቆራርጧል ግን አንድ የሚገዛኝ ነገር አለ አንተ ያልከው ቅድም ራያና ውልቃይትን ይዞ መቀመጥ አይፈልግም ለመናገር ምክንያቱም ከቤንሻንጉል ብልጽግና ከሐረሬ ብልጽግና ወይም ከሌላ ብልጽግና የተሻለ ቁመና አይኖረውም በህዝብ ቁመና ስትመለከተው ስለዚህ ሴንትራል ላይ ያለው ቁመና በህዝብ ሬሾ ስለሆነ አሁንም ቲፔልፍ ያ የለመደውን የስለንቦና የበላይነት ማግኘት ስለማይችል የግድ ችግር መፍጠር አለበት ማዕከሉን መመልከት አለበት በሆነ አሊያንስም ወደ ማዕከሉ መምጣት ይፈልጋል ይችላሉ ሄደው አሁንበዚህ መስመር አልፎ ምኞትና ለመጨ ነው አክቻ እነዚ አይነት ሁኔታዎች እንግዲህ ወደፊት ምንመለከታቸው ይሆናሉ ወደ ቤተሰቦቻችን ከዚሁ ጋር በተገናኘ ወደ ያዝነው አጀንዳ እንሻገራለን እንግዲህ ውልቃይት የራያ ጉዳይ እንግዲህ በራያ በኩል ትንኮሳ ሲጀመር በውልቃይት በኩል ደግሞ የውልቃይትን ጉዳይ በግንባር ቀደምነት የሚመሩት ኮሎኔል ደመቀ ዘውዱ ከሰሞኑ እንግዲህ ተናገሩ የተባለው ጉዳይ በውልቃይትን በፋኑ ጉዳይ መነጋገሪያ ሆኗል እንግዲህ በአንዳንድ በኩል የአማራን ትግል ግንባር ቀደም ሆነው ሲመሩ የነበሩትን ኮሎኔሉን ወደ የመጥደፍ እና ያለበት የሚሉ ድምፆች እየሰሙ ነው በተለይም አሁን የፋኖ ኃይሎችን እንቅስቃሴ አልደግፍም ካሉበት ቀጥሎ ከሰሞኑ ተቆርጦ የወጣ ድምፅ አለ ደግሞ ይሄም ድምፅ ምንድን ነው እውቅና ብቻ ነው የምንፈልገው እኛ ራሳችን እያስተዳደርን ነው ይሄን በር የምንፈልገው የሚል ነገር ተናግረዋል ነገር ግን ሪያሊቲው እንግዲህ የፌደራል መንግስቱ ወልቃይትም የሚሆን ራያ በህዝበ ውሳኔ ውሳኔ ይሰጣቸው እንጂ ለአማራ ኃይሎች ወይም ለትግራይ ኃይሎች ሰጥቻለሁ የሚል ነገር አላስቀመጠም እንግዲህ ኢኮኖሚ እንግዲህ በምን አግባብ ያን እንዳሉ የሚታወቅ ነገር የለም በዛም በዚህም ግን የመጠላለፍ ሁኔታዎች ውስጥ ገብተዋል ወደዛ ወደዚህ የመጎተት እና ደሬ እንዴት ነው የምትመለክተው ይህን ነገር ምንድን ነው ከጀርባው ምን አይነት አንደምታ ነው የሚሰጠ እዚሁ ሚዲያ ላይ ኢትዮ ፎረም ሚዲያ ላይ የእርሳቸው ድምፅ ተቆርጦ ወጥቷል አሁንም ከትናንት ወዲያ በሰሩት ዘገባ ላይ ምንድነው የሚለው የወልቃየት ጉዳይ ተመልሷል እውቅና ብቻ ነው የሚፈልገው ብሎ ተመልሷል እውቅና ብቻ ነው የሚጠብቀው ተቆርጣ ነች ድምጿ ውስጥ የወጣች ነች ተመልሷል ሲባል ምንድን ነው አንድ የወልቃይት ጥያቄ ተመልሷል የሚባለው የፖለቲካ ኢኮኖሚና የማህበራዊ እኩልነት ሲሰፍን ነው በአንድ ሀገር ውስጥ ማለት ነው አሁን የወልቃዊት ጥያቄ ፖለቲካዊ ጥያቄ አለ የራስን ድል በራስ የመወሰን መብቱ ሲጠበቅ በጀት ሲያገኝ ማህበራዊ ፍትህ ሲያገኝ የትምህርት የተለያዩ መሰረተ ልማቶች ሲስፋፉ ያ ነገር ተመልሷል ብለህ አፍን ሞልተ መደምደም ትችላለን እንጂ አሁን ምንድነው የፈጠረው ይሄ መንግስት ከአቁሙ በላይ ስለሆነ ሲሽን የፈጠረው ሁናቴ ነው እንጂ የውልቃይ ጥያቄ ተመልሶ አይደለም እዛ አካባቢ እነ ኮኔል ደመቀ እያስተዳድረው ያሉት ለዚህ ደግሞ አሁን የራያው ትንቁሳ አንድ አመላካች ነው አንዱ አመላካች ነው ከመንግስትም ከቲፒልፍም አቅም በላይ ስለሆነ ነው ጉዳዩ ማለት ነው አሁን መንግስት ያን አካባቢ ለቲፒልፍ ቢለቅ ቲፒልፍ ከፍተኛ የሆነ አደጋ ትፈጥራለች የበለጠ ስለዚህ ቲፒልፍን ኮንቴን ማድረግ አለብኝ ብሎ መንግስት ስለወሰነ ነው እንጂ በጊዜነት አቶ ደመቀ ዘውዱ እያስተዳድረው ያሉት ማለት ነው አካባቢውን እንጂ መንግስት ጥያቄውን ስለመለሱ አይደለም ጥያቄው ለመመለስ በገና ብዙ ርቀት መኪድ አለበት ነው አንድ ይሄ ነው ሁለተኛ የቲፒልፍ ደጋፊ ሚዲያዎች በኮሎኔል ደመቀ ዙሪያ ከፍተኛ የሆነ ዘመቻ ጀምረዋል ያ ዘመቻ ከአማራ ህዝብ ጋር ያላቸውን ትስስር ወይም ክሩን ለመበጠስ ነው ከዛ በኋላ የውልቃዊ ጉዳይ እዳው ነው የሚሆነው እኚህ በጣም ትልቅ ምልክት ናቸው ብለን ለመናገር ቲፒልፍ ስልጣን ላይ ያለ ፍለፊት ወጥተው በመፋለም አጠቃላይ ለኢትዮጵያ ህዝብ ማለት ነው አረነት ሆነው ተምሳሌት ሆነው ትልቅ ስራ የሰሩ ጀግና ናቸው እኚህን ሰው አንኳሰህ ከጨዋታ ውጭ የምታደረጋቸው ከሆነ ወልቃየት አካባቢ ያለውን ንቅናቄ በቀላሉ ኮንትሮል ለማድረግ ይመቻል እና የወያኔ ሚዲያዎች ወገባቸውን ሸብ አድርገው ከፍተኛ ዘመቻ ጀምረዋል ዘመቻውም ይቀጥላል አይ ቲንክ ይቀጥላል አሁን ተቆርጦ ይወጣው የዛው አካል ነው አካል ነው አውዶ እንደ ነው ነው በየጊዜው አጀንዳ ነው የሚለቁት ወደ አየር ማለት ነው ያን አጀንዳ መጥተው ከዛ በኋላ ትንታኔ ይሰጡበታል እንዲሁም ደግሞ ዜና ይሰሩበታል የተለያየ በተለያየ ዘርፍ ሰርተው የህዝብ ግንኙነት ስራውን ኢንዶክትሪኔሽን ስራውን በከፍተኛ ሁኔታ እየሰሩ ነው በተለይ ኢትዮ ፎረም የሚባለው ሚዲያ ከፍተኛ ስራ እየሰራ ነው ኮሎኔል ደመቀ ዙሪያ ማለት ነው በወያኔ ሚዲያዎችም ያን ነገር ተቀብለው ሲያስተጋቡ ትመለከታለን የወልቃየት ጉዳይ እንደ ራያ ነው ምናልባት ከራያ ትንሽ ወሰብሰብ ያደርገዋል የወልቃየትን ጉዳይ የኤሪትሪያም እዛ አካባቢ ኢንተረስት አላት ሆነ ለመናገር ሱዳንም ኢንተረስት አላት አሁን ስለተወጠረች በውስጧ እና ወልቃየትን ሁሉም አይኑ የሚያማትርበት ነው ጂኦፖለቲካሊ እጅግ በጣም እጅግ ጠቃሚ የሆነ ቦታ ነው በተፈጥሮ ሀብትም እጅግ በጣም የካበተ ቦታ ነው ስለዚህ እነዚህ ነገሮች ስትመለከት የወልቃየት ጉዳይ ኤክሰፕሽናል ኬዝ ነው አሁን ትዝ ካላችሁ የዋግምር አካባቢ አበርገል የሚባል እስካሁን በወያኔ ቁጥር ስር ነው ጥያቄ አለ እዛም አስመላሽ ኮሚቴ አለውየራያን ወልቃትን ማንም ግን መድረክ ሲሰጡ አታይም ስለዚህ ምንድነው አብዛኛው ጊዜ ኢትኖ ናሽናሊዝም ላይ ከምንጋን የሚገናኘው ሪሶርሱ አካባቢ ያለው ሪሶርስ እንዲሁም ደግሞ የጂኦፖለቲካል ጥቅሙ ተሰልቶ ነው ከፍተኛ ትግል ሽኩቻ የሚካሄድበት ማለት ነው እና የወልቃይት ጉዳይ ኤክሰፕሽናል የሚያደርገው ሌሎች የማነ ጥያቄ ያለባቸው ቦታዎች አሉ ከሁሉም ግን የጉልላት ስፍራ ላይ የሚቀመጥ ነው የውልቃየት ጉዳይ እና ዝም ብሎ በቀልም የሚታው ነገር አለም ሌላውም ቀሪ የሚያመራ ህዝብ የሚሰለፍ ነው ከጀርበ መልካም አማን አጭር አስተያየት እንድትሰጥ ደልስጥ ምናልባት ወልቃየት እንግዲህ አንዱ የአማራ ኮዝ ነው እንግዲህ በዚህ ሰዓት በተለይ ኮሎኔሉ እዛ አካባቢ በምክትል የዞን አስተዳደርነት ነው እየመሩ ያሉት በብልጽግና መዋቅር ስር እዛም አካባቢ በዞኑ ላይ በአዲስ በተመሰረተው ዞን ውስጥ የብልጽግና አስተዳደር ነው ያለው በፓርቲ ደረጃ እንቅስቃሴዎች አሉ ኮሎኔሉ እንግዲህ ይሄን አሉ ይሄን አሉ ተብለው የወጡ ድምፆች እንግዲህ በጣም ለተለጠጠ የትንታኔ ወይም ደግሞ የውዝግ ምንጭ ሆነዋል ኮሎኔሉ ደግሞ ከ2008 ጀምሮ የአማራ ሙመንት ውስጥ በጣም አይከን ነው እና ያንን የማሳጣት ሁኔታዎች በቲፒሌፍ በኩል ተጀምረዋል የሚሉ ነገሮች የሚሉ ድምፆች አሉ ማን እንዳለው በሌላ በኩል ደግሞ መንግስትም ያን አካባቢ እንግዲህ አይነክ ሆኗል እንግዲህ በጣም ለመንግስትም አስቸጋሪ ነው ለብዙ አካላትም አስቸጋሪ ሆኗል እና በመንግስት በኩልም ይህን ነገር እንትኔ ማለት ኢንተረስት አለ የሚሉ ነገሮች ይሰማሉ እንዴት ነው የምትመለከት እንግዲህ ለምንድን ነው ኮሎኔሉ ማን ነው የሚለውን ነገር ስ ትንሽ ስ እናንሳ እና ኮሎኔሉን ደግሞ ኮሎኔል ደመቄን ደግሞ ለመተቸት የሚያስብስ ማን ነው የሚለውን ነገር ስ እናንሳ እንግዲህ ኮሎኔል ደመቄ አደምና ከአንዳረኮ በ ስምንት የአማራው ትግል ገንፍሎ የወጣበት ሰዓት ላይ እንግዲህ የዛሬ አሳዳጆቻቸው ዛሬ ፋኖቹ የዛ ደግሞ አሳዳጅ የነበሩ የዛሬ ከኔ ውጭ ታጋ የለን በሚለው የሚሉ ሰዎች ያኔ ግን ኮሌሉ ራሳቸውን የሚያሳድዱ የነበሩ ሰዎች አሉ እነዚህ ባሉበት ሁኔታ ውስጥ ወንድ በጠፋበት ሰዓት ላይ እንግዲህ ብሬን ይዞ የገጠማቸው ሰው ነው የሰውዬ ማለት ነው ዝም ብሎም አደለም በዛ አስጨናቂ ሁኔታ ውስጥ የወልቃይትን ጥያቄ ወደ መድረክ አምጥቶ ብዙ መከራከሪ ከጎኑ ያሉ ብዙ ሰዎችም አሉ እርግጥ ነው መከራከሪያ እንዲሆንና በደንብ ቅርጽ ይዞ አንዱ መታገያ እንዲሆንም ያደረገ ሰው ነው ግለሰብ ማለት ነው እንዳ ወይን ግለሰብ ለመንካቱ ምንድን ነው አሁን እዚህ ሞራልስ ያለው የሚለውን ነገር አንድ አርጌን አንድ መደባ አርጌን ነው ሁለተኛ እነዚህ የውዋውን ኢትዮጵያዊና የውዋውን አማራ እያጭበርበሩ ያሉት እስም ነው የሚጠራው ቶ የሚባል ሚዲያ ማለት ነው ለምንድን ነው ከሆኔሉ ጋር ለጥሎ ሄዱበት ምክንያቱ ለምንድን ነው ሄዱት አሁን ኢንተርቪው ሆን ተብሎ ለሴራና የአማራን ትግልን ወይ ደግሞ አማራን እርስ በርስ ለማባለል ቅድም ካስቀመጥኩት ነገር ውስጥ አንዱ ምዕራፍ ነው አንዱ ፌዝ ነው ማለት ነው አመጡትና ኮነሌሉ ያሉት አዎ ራስን በራስ የማስተዳደር ጥያቄ አንዱ ነበረ ይሄ ጥያቄ ተመልሰዋል አሉ ደረጀ ቅድም እንዳለው የኢኮኖሚ ጥያቄ አለ የባጀት ጥያቄ አለ ምናምን አለ አልተፈታም ገና ተውሱ ሌላ ጉዳይ ግን ዛሬ ወልቃይቴ ከሽሬ በመጣ ሰው እየተዳደሩ አይደለም ወደንም ጠላንም ይህን ዋጡ ወይ እውነት እያሉ ያሉ ይህን ነው እኛ መጀመሪያ ያፈለም ነው ፕራይማሪ ከሽሬ መጣ ብቻ ሰው አይሆን ሽሬውን እንድኖር ነበር የተፈረደበት ዛሬ ሽሬውን እየኖሩ አይደለም ዛሬ ራሳችን ሆነ እንድኖር እየሆን ነው ዛሬ በራሳችን ልጆች እየተዳደር ነው ይሄ ጥያቄያችን ተመልሷል ከዚህ ውጭ እኔ አንዳንድ ጊዜ ግራ ነው የሚገባኝ ጥያቄ ምናልባት የበጀት ጥያቄ ውጭ ስፌር በጀት ማግኘት አለበት በሰነድ ልማትማት መደረግ አለበት ከዛ ውጭ ግን በሰነድ እንደዚህ ተፈራርሞ እንደዚህ ካልሆነ አላምን የሚል መጀመሪያ ወልቃየትና ራያ ሲሄዱ በሰነድ ነው እንደሄዱት ተፈራርሞ ነው ሄዱት በሰነድ ሰው ራሱ በጣም ጤነኛ አይመስልኝም አንዳንድ ጊዜ ማለት ነው የሚያመጣው በዚህ በኩል የትግራይ ኃይል እንደዚህ አቂም ስላጣ ነው እንጂ አንድም ቀን ማሳደር እንደማይፈልግ እየታወቀ ደጋፊዎቹን እኮ የሚመግባቸው ደጋፊዎቹ ነገ ቦታችሁ ትመለሳላችሁ ትይዛልን እናስመልሳለን ይሄ ሌትራ ያለው ማለት ነው በዚህ ነው አንዱን የሚያታግሉ ምን የሚለው ማለት የእሱ እንኳን ሀይደን ፍላጎቱ አዲስ አበባ ሄደን የደነበረው ፖለቲካል ስታተስ እንመለሳለን ቢሆንም ማለት ነው ይሄ እያሌ ባለበት ሁኔታዎች ውስጥ በጽሁፍ ካልሆ ወልቃየት ምን አረግላል በጽሁፍ በጽሁፍ አለ ለመጠቀማ ዋናው በእጅ ይዜ መገኘት ነው ዋናው መጠየቅ አለብ በጀት የምመለቀቅበትን ሁኔታዎችን መፍጠር ነው ያለብን አንዳንድ መሰረት ማዎች መሰራት የሚችልበት ሁኔታዎችን መፍጠር ነው ካልሆነ ደግሞ ቦታውን ፈርታይል ነው ከዛ የሚገኘውን ገቢዎች ለአካባቢ ነገሮችን በደንብ አድርጌ መጠቀም ነው ባለ ሁኔታ ውስጥ ያለውን ነገር ነው እና ይሄ ባለበት ሁኔታ ለምንድን ነው በጽሁፍ የማይሆኑ ለምንድን ነው የማይሆኑ የሚለውን ነገር የሚያነሱ ሰዎች ከጤና አይመስሉ ውሳኔ ያላገኘ አሁን ያለው በዚህ ሀገር ውስጥ ምንድን ነው ውሳኔ አሁን እኮ ያለው ኮንፍሊክት እኮ አንማጀን ጅበል እኮ የሆነ እኮ ያለች ፕሮብሌም እኮ ያለ በዚህ ሀገር ውስጥ እኮ ልክ የተረጋጋ ሀገር ውስጥ እንዳለን እና ሁሉ ነገር እስሙዝ እንደሆነ እዛ ዚህ ጥይት አለ እንደሚሰማው በዚህ ውስጥ ሌላ ችግር ፈጣሪ ካልሆንክ በስተቀር በጽሁፍ ካልመጣ በንትን ካልመጣ የሚባል ጥያቄ ምንድነው የ የፌራል መንግስቱ ነው ያነሳው ህዝበ ውሳኔ ላደርግና ወደ ወስና ነው ሹ ከዛ ስለሚመጣ ኮ ነው እኮ ሁለተኛ ይሄኛው የአደባባዩን ቲፒልፍ አርጎ ስራ የሚሰራው ኢትዮ የሚባለው ሚዲያ መጣና ይሄን የሳቸውን መልስ ኮሌል ደመቀ መልስ የያዘና በየመድረኩ አለ በየመድረኩ ግን አማራ ስወያይ የግዛት ጥያቄ አሁን ደግሞ አማራ ቁርቋሪ መስራ ፊትለፊት ስታይ ማለት ነው አማራ መሬቶቹ አልተመለሱለትም ምናምኖቹ አልተመለሱለትም ብሎ ህዝቡ እኮ ጠይቃል አሁን እሱ ፈለገው ምንድን ነው ወደ ወልቃይድ ሰብሮ መግባት የማይቻል ስለ መከላከያም ዝም ስለማይላቸው ከራየ ሁነት ጋር ደግሞፒልፍ ጋር ቲፒልፍን ዝም ስለማይላቸው ወልቃይ ጉዳይ ላይ ለምን ፌደራል መንግስት ተረስላለሁ እዛ አካባቢ ማለት ነው የፈለጉን ነገር ምንድን ነው ሁሉ ጊዜ ጥያቄ የሆነባቸው እነዚህ ፋኖ ብሎ እንቅስቃሴ የሚያደረጉት ኃይሎች ሁሉም አማራ ዞን አካባቢ ላይ ይንቀሳቀሳሉ ወልቃይት አካባቢ ግን አይንቀሳቀሱም ለምንድንኖ ችትር ምስ ማትነሳው ደመቀ ኮሎኔል ደመቀ ሀይልና ፋኖ ደግሞ በዛ በኩል ፋኖ ነው የሚል ሁለቱ መዋጋ ጀምሩ ከዛ ቀላሉ አርሚ ምናምን የምትለው መጣና በቦታውን ይቆጣጠራል ከዛ ግብፅ መሳሪያ መጫን ይጀምራል እንደፈለገ ከዛ ኢትዮጵያ ይተበራበሳል ይቺን ቀዳዳ ልሰፋላቸው ነው

ምሳካ ነገር አለ እንዲሞሮ ተረትረው እንጂ የሚሆነው ነገር እ የምሳካ ነገር አይመስለኝም ማለት ነው አመሰግናለሁ ማን ዶቤሶቻችን ወደ መጨረሻ ጉዳያችን እናትፋለን የመጨረሻ ጉዳያችን እንግዲህ የኢትዮጵያ ና የሶማሌ ላንድ የባህርበር ስምምነት እንግዲህ አንዶር አልፎ ወደ ሁለተኛ ወር እየተጠጋ ነው እንግዲህ ዝርዝር ስምምነት ይደረጋል ተብሎ በአንዶር ውስጥ አልተደረገም ከዛ ደግሞ ከሰሞኑ የተሰማው ነገር የሶማሌ ላንድ ምክር ቤት ባህር በር ስምምነቱን ውድቅ አድርጎታል ተባል እንግዲህ ውድቅ አደረገው ማለት እንግዲህ ምን አይነት አማራጭ ሊመጣ ይችላል ወይስ ደግሞ በወረቀት ላይ ይቀራል የሚለው ጉዳይ እንግዲህ ወደፊት የሚታይ ነገር ሆኖ አማንን እዚሁ ላንተ ድልስጥና እንግዲህ ይህ በር ጉዳይ ብዙ በመንግስቱ በኩል በጣም ትልቅ ብሔራዊ አጀንዳ ሆኖ ቀርቧል መነጋገሪያም ሆኗል ከኢትዮጵያም አልፎ ቀጠና መነጋገሪያ ሆኖ ነበር አሁን ደግሞ ረገብ ብሎ በሶማሌላንድ በምክር ቤት በኩል ውድቅ ተደርጓል የሚል ነገር ሰማን ከዛ ደግሞ እዚሁ ጋር ተያይዞ አብረህ እንድታነሳው ኢትዮጵያ የባህር በሩን የምታገኝበት ቦታ የሶማሌላንድ አካል የሆነው አንዱ ግዛት ወደ ሞቃደሹ አቅንቶ ወደዛ ንግግር አድርጓል እንግዲህ የመከፋፈል ሁኔታዎችን አይተናል ፓርላማም ውስጥ ቮት ያደረጉት ይህንን አጌነስቶ ሆነው እዚያ ውስጥ የተካፈሉ ኃይሎች ናቸው ተብሏል እና እንዴት ነው እንግዲህ ነገር በደንብ ዝርዝር ነገሩ ቢወጣ ጥሩ ነበረ ያገኘነው መረጃ እንግዲህ አናደል ላይ ነው የተገኘው መረጃ ይሄ ምክር ቤት አባል የሆኑት አውዳል የምትባል ግዛትና ከሳልጣርቼ ከሆነ አላቅም ከዛ አካባቢ የመጡት አባላቶች ናቸው እንግዲህ ምክር ቤት አባላቶች ናቸው ድምፃቸውን የነፈጉት ነው የሚል ነገር ነው ያየ ነው ግን በስንት ተቃውሞ በስንት ድጋፍ እንዴት እንደሆነ የሚለው ዝርዝሩ ነገሮች የተቀመጠ ነገር የለም በሱማሌ በኩልም ያለው ነገር አልወጣም ይሄ ነገር ከዛ ውጭ ግን አንዳንድ መረጃዎችን ስሰማ አውዳል ግዛት የሚባለው ከሶማሊያ ሪፐብሊክ ጋራ እንደ አንድ ፌደራል ክልል ሆኖ ልዋቀር እየተነጋገሩ መሆናቸውን ይ ፕሮሚሲንግ ለነዚህ ከዚህ አካባቢ ለመጡ የምክር ቤቱ አባላቶች ይህንን ውሳኔ ለመቃወም በቁበት ከጀርባ መልሶ ወደ ሶማሊያ ሪፐብሊክ በአንድ ፌዴራል አግዛት ሆኖ ለመግባት የታሰብበት ሁኔታዎች አሉ የሚል ነገርም ጭምጭምታዎችም እየወጣ ነው በነገራችን ላይ እዚሁ ጋር ላክልል ሀብረ እንድትመለከተው ስቴት ፕሬዚደንቱ ወደ መቋደሹ አምርተው ከሶማሊያ ባለስልጣናት ጋር ውይይት አድርገዋል ከሁለት ሳምንት በፊት እሱን ነው እና እንደዚህ አይነት ፕሮሚሲንግ ነገር ተሰጥቷቸው ከዛ እናንተ ውድቅ የሚታረጉ ከሆነ ከተነጥላችሁ ወታችሁ አንድ አንድ የሶማሊያ ሪፐብሊክ የፌዴራል ግዛት ትሆናላችሁ የሚል ነገርም ተነስተውለታል የሚል ነገሮች አሉ ነገር ግን አሁን ባለው ነገር ይሄ ነገር የስምምነት እንግዲህ መጨረሻ ሆኖ በህግ ሆኖ የሚወጣው በፓርላማ አንድ ነገር እኛም ይሄ ስምምነት ከቀጠለ እና ገፍቶ ከሄደ መጨረሻ ላይ በፓርላማ ህግ ሆኖ የመውጣት ይጠበቅበታል ትል ለማድረግ ማለት መጽደቅ አለበት በፓርላማ ከዛ በኋላ እንደ ህግ ሆኖ እንትን ያደርጋል ምናልባት ይሄ ነገር ሱማሌላንድ ምክር ቤት ላይ ውድቅ የሚሆን ከሆነ ምንድነው ጣፋንታው የሚለው ነገርም መታሰብ ያስፈልጋል ለዛ ነው በቁጥር ስንት ናቸው ስንት ምክር ቤቱ አባላቶች ውስጥ ስንቶቹ ናቸው ደገፉት ስንቶቹ ናቸው ተቃወሙት መጨረሻ ላይ ሱማሌ እንዴት አድርገ ምክር ቤቱ ሊያጸድቅ አስቧል ማንኛውም ስብ መጨረሻ ላይ በምክር ቤት ስለምጸድቅ ማለት ነው የሚል ነገር እንግዲህ ይህን ለማወቅ ትንሽ ዘርዘር ያለ መረጃዎች ቢወጡ ጥሩ ነበር ግን ከዚህ ሁለት ግዛት የመጡ ኃይሎች ድምፅ እንደነፈጉት እና ን እንዳያሉት ነገር ነው ያለው ይህ ነው ያለ በኔ በኩል ያለው መልካም ደሬ ምናልባት እንግዲህ ይሄ ነገር ቀዝቀዝ ብሎ ነው በአንድ ወር ውስጥ ዝርዝር ስምነት ይደረጋል ተብሎ ነበር አልተደረገም እንግዲህ በውስጥ በሚኒስትር ያደረጉት ነገር ካለ ሁለቱ አካላት እንግዲህ የምናውቀው ነገር የለም። ይሄ በተለየ አውዳል የሚባለው ውስቴት ይወላውላል ወደ ሶማሌላንድ ወደ ዋና ሶማሊያ የሚል ነገር አሁን ደግሞ ይሄ ስምነት ከተፈረመ በኋላ አጌንስት ስምምነቱ ሆኖ ወደ መቋደሹ አቅንቱ ከዋና ሶማሊያ ጋር ግንኙነት ጀምሯል ስምነቱንም ተቃውም ብሏል የኢትዮጵያ እና የሶማሌላንድ ድንበር ነው ደግሞ ይሄ አካባቢ እና የዚህ በር ወይም የጦር ሰፈር ስምምነት ውሃ በላው የሚሉ ድምች እየሰማ ነው ምንድነው ጣፋንታው ሊሆን የሚችለው ምክር ቤት ውድቅ ካደረገው ምንድነው የሚሆነው የሶማሌላንድ እንግዲህ የምትከትለው የፕሬዚዳንል ሲስተም ነው በዛ ውስጥ ሁለት ኢንዲፐንደንት ምክር ቤቶች አሉ የላይኛው የታችኛው ሁለቱም ምክር ቤቶች ናቸው ውድቅ ያደረጉት ውድቅ ካደረጉት ምክር ቤቶቹ ያ ነገር ቫል የለው ማለት ነው ስርዓት ውስጥ እንዳለው የአሜሪካ ፕሬዚዳንል ሲስተም እንዳለው ማለት ነው ፋክተሮ ስትመለከተው ኢትዮጵያ ታዲያ ከሶማሌላንድ ጋር የተፈራረመችው ከምን የመነጨ ነው ምን አይነት ሲናሪዎች ሊቀመጡ ይችላሉ የሚል ነገር አንድ ሶስት ፖይንቶች አሉ በግሌ ማስባቸው አንደኛው ከውጭ ጉዳይ ፖሊሲ ድክመት ነው ወይ ማለት የውጭ ጉዳይ ፖሊሲ ድክመት ማለት የቀጠናንና የዓለም አቀፋዊ ጂኦፖለቲካዊ ሁናቴን ተንትኖ ተደርቶ ተንብዮ ወደ ውሳኔ መሄድ ማለት ነው ከዛ ድክመት የመነጨ ነው ወይ አንድ እናነሳለን ሁለተኛው ምናልባት መንግስት ውስጣዊ ውጥረትን ለማርገብ አስቦ ነው ወይ ያን የተፈራረመው ልክ አንዳንድ ሂስ አቅራቢዎች እንደሚያስቀምጡት ማለት ነው ሶስተኛው መንግስት ህዝባዊ ሀገራዊ ብሔረተኝነትን የሚቀሰቅሱ አጀንዳዎችን በየጊዜው እያመጣ ነው ታላቁ ትረክት የሚል ለምሳሌ ጠቅላይ ሚኒስትሩ እዛ ላይ ስትመለከት ሀገራዊ ብሄረተኝነትን የሚቀሰቅስ ነው እንዲሁም ከዚህ በኋላ የአድዋ ሙዚየም ራሱ ሀገራዊ ብሔርተኝነትን የሚቀሰቅስ ነው አሁን ደግሞ የአማራ ይቅርታ የአማርኛ የአማርኛ ቋንቋ የአፍሪካ ህብረት ቋንቋ እንዲሆን ይህም ሀገራዊ ብሔርተኝነት የሚቀሰቅስ ነው ነገራችን ላይ እና ወደብ የሚለው የወደብ ጉዳይም ሀገራዊ ብሔርተኝነት መቀስቀሻ አንዱ አጀንዳ ነው እና የሀገራዊ ብሔርተኝነት መቀስቀሻ አጀንዳ እንደ አንዱ ተቆጥሮ ነው ወይ አንዱ ቀጥያ ተቆጥሮ ነው ወይ መንግስት ወደ ውሳኔ የገባው ምክንያቱም ተጨባጭ ሁኔታው የተግባሩ ሁኔታ አሁን ተምኔታ የሆነ አየር ላይ ተንጠለጠለ ነው አዜንዶብ ዜዴ ዘዴ ምን አተረፍን ምን አገኘን ብለ ብትጠይቀኝ እንግዲህ የወደብ አስፈላጊነትን የወደብ ጠቃሚነትን እንደ አንድ ኮርስ ማለ ኢትዮጵያ ህዝብ እንደተማረ የሚቆጠረው ወደብ አስፈላጊ ነው ወደብ ጠቃሚ ነው የሚል ኮርስ ከመንግስት እንዳገኘ ነው የሚቆጠረው እንጂ አዜንዶፍ ዜዴ ስትመለከተው ጫናዎቹም የዓለም አቀፍ ጫናዎቹም እንዲሁም ደግሞ ሶማሌ በራሷ የተከፋፈለ የፖለቲካ አጠቃላይ ቁመና ስላላት ከኢትዮጵያ መንግስት ጋር ተፈራርሞ ወደ ጉዳዩ ወደ ተግባር ለመግባት በጣም አስቸጋሪ እንደሆነ ከጊዜ ወደ ጊዜ እየተረዳ ነው ማለት ነው እና እዚህ የወደብ አማራጮችን መፈለግ እንዳለብን የሚያሳይ ነው ወደ እጅግ አስፈላጊ መሆኑን በትርክት ደረጃ ቢያንስ ተምረናል ይህንን ያሳ እዚሁ ጋር አብረ ምንም እንኳን አጀንዳ የረገበ ቢሆንም የሶማሊያው ፕሬዝደንት እንግዲህ ስምነቱን ተቃውማ ሶማሊያ በጣም ብዙ ጨወቶችን አሰምታለች ከአፍሪካ ሀብር እስከኢጋድ እስከተባበሩ መንግስታት የሴኩሪቲ ካውንስል ደርሰዋል እንግዲህ ጉዳዩ ዞሮ ዞሮ ዛሬ ወደ አዲስ አበባ ይገባሉ እንግዲህ የአፍሪካ ህብረት የመሮ ስብሰባ ላይ ለመሳተፍ ነው በዚህ ስብሰባ ላይ ይህን ጉዳይ አጀንዳ አድርገው እንደሚያቀርቡት ቪላ ሶማሊያ ገና ከመምጣታቸው አስቀድሞ ባወጣው መግለጫ አሳውቋል እንግዲህ ምንድን ነው የሚለው የሶማሌን ለዓላዊነት እና የግዛት አንድነት የሚጻረስ ስምነት ስለሆነ ይህን አንቀበልም የሚለውም በድጋሚ ከዚህ ብለውታል በህብረቱ ፊት እናገራለን አጀንዳ እናደርጋለን ህብረቱም ይሄን ነገር እንዲቃወም እናደርጋለን የሚል ስፒች አደርጋሉ ተብሏል እና እንዴት ነው በህብረቱ ስምሰባ ስብሰባ ላይ እንግዲህ አጀንዳ ይሆናል ማለት ነው ይሄ አድሬስ ያደረጋል የአፍሪካ ህብረት እንግዲህ ለሁሉም አባል ሀገራት ኦፕን መድረክ ስለሆነ ያንን ነገር አድሬስ ያደረግቷል ነገር ግን ይሄ ነገር በጣም ትርጉም የሚኖረው አሁን የሶማሌላንድ ምክር ቤቶች ውድቅ ባያደረጉትና ሶማሌላንድ ወደ ተግባር ገብታ ጉዳዩ ከጊዜ ወደ ጊዜ ወደ ተግባር የሚገባበት ሁናቴ እየተፋጠነ ብሄድ ነበር አሁን ስትመለከተው ቆሟል በኢትዮጵያ ጉዳይም በኢትዮጵያ ዘንድም በሶማሌላንድ ያለው ሁናቴ ቆሟል የወደቡ ድርድር ሁናቴ ያን ያህል የሚያስፈራቸውም አይደለም ስለዚህ ምንም አይ ንግግሩ ያን ያህል ፍሬ ያለው ብዬ አልጠብቅም በኔ ማለት ነው አመሰግናለሁ ውድ የዛሬው አንድ አፍታለታችን እዚህ ላይ ተቋጭቷ ስለተከታተላችሁ እናመሰግናለን ጤና